ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 25 ቀን 2013 ዓ.ም ተመረተ ነው። አሁን የደረሰን ሰበር ዜና አለ። በፌደራል ደረጃ ድርጅታችንን በመወከል ሲሰሩ ለነበሩ አመራሮቻችንና የፓርላማ አባላት በተመለከተ የተላለፈ ውሳኔ። በፌደራል የሚገኘው ጥገኛና አምባገነናዊ ቡድን ህገ መንግስቱን በመጣስ ስልጣኑን ማራዘም ተከትሎ ድርጅታችን ህወሓት የዚሁ ህገ መንግስታዊ ተግባር አካል ስላይደለ ከመስከረም 25 ቀን 2013 ዓ.ም ምረት ጀምሮ በፌደራል ደረጃ ምርጫን በማሸነፍ የሚያዙ ኃላፊነቶችና ውክልናን የነበራቸው የድርጅታችን አመራሮችና የፌደራል ፓርላማ አባላት ኃላፊነታቸውን በማስቆም ወደ ድርጅታቹ ህወሓት ሪፖርት እንድታደርጉ ውሳኔ የተላለፈ መሆኑን እናሳውቃለን ይላል። የመጀመሪያው በፌደራል ደረጃ በድርጅታችን አቅራቢነት ሲሰሩ የቆዩ አመራሮች፣ አንደኛ አምባሳደር ዶክተር አዲስ ዓለም ባሌማ፣ ሁለተኛ ጓድ አጽባሃ አረጋዊ፣ ሶስተኛ ዶክተር አርከበ ዑቅባይ፣ አራተኛ ጓድ አባይ ወልዱ፣ አምስተኛ ጓዲት ሮማን ገብረስላሴ፣ ስድስተኛ ጓዲት አልማዝ መኮንን፣ ሰባተኛ ጓድ ተስፋለም ይህደጎ፣ ስምንተኛ ጓድ ዶክተር አብርሃም አዱኛ፣ ዘጠነኛ ጓዲት ምህረት ምን አስቦ፣ አስረኛ ጓድ ገብረ ትንሣኤ ገብረ ሚካኤል፣ አስራ አንደኛ ጓዲት ሙሉ ገብረ እግዚአብሔር፣ አስራ ሁለተኛ ጓድ ገብረ እግዚአብሔር አርአያ፣ አስራ ሶስተኛ ጓድ ዶክተር ገብረ እግዚአብሔር ገብረ ዮሐንስ። በሁለተኛ ደረጃ በፌደራል የድርጅታችን የፓርላማ አባላት፣ አንደኛ አሰለፈች በቀለ ገብረ ወልድ፣ ሁለተኛ ሽሻይ ኃይለ ሥላሴ ወልደ ሥላሴ፣ ሶስተኛ አረጋዊ አጽብሃ ሐጎስ፣ አራተኛ ሹምዬ ገብሬ ሞከንን፣ አምስተኛ ግርማይ ሻዲ ክርቢት፣ ስድስተኛ አልማዝ አርአያ ገብረ እግዚአብሔር፣ ሰባተኛ ማና አብርሃ ወልደ ማርያም፣ ስምንተኛ ሐዱሽ አዛናው ገብረ ዋህድ፣ ስምንተኛ ሐዱሽ አዛናው ገብረ ባህድ ይቅርታ፣ ዘጠነኛ ማሚት ተስፋ መድሃኔ፣ አስረኛ ዊንታ ተኽሉ፣ አስራ አንደኛ ሐለፎም ግደይ፣ አስራ ሁለተኛ መብራት ገብረ ጊዮርጊስ አብርሃ፣ 13ኛ ልልቲ ጸጋዬ አረጋዊ፣ 14ኛ ናፈቅሽ ደሴ አዛናው፣ 15ኛ ኪሮስ ወልደ ሚካኤል፣ 16ኛ ዓለም ሰገድ ውሬታ ክፍሉ፣ 17ኛ ካሳ ጉግሳ መንገሻ፣ 18ኛ አስቴር አማረ፣ 19ኛ በርሀ ዝግታ ተስፋይ፣ 20ኛ ዮሐንስ በቀለ ገዛኸኝ፣ 21ኛ አበራሽ አድማሱ ገድሉ፣ 22ኛ ዳኞ በለጠ፣ 23ኛ ጽዋአብ ታደሰ፣ 24ኛ አድሃና ኃይሌ ዶክተር አድሃና ኃይሌ፣ 25ኛ ሚሊዮን ኃይለ ሥላሴ፣ 26ኛ ታደሰ አሰፋ፣ 27ኛ ያየሽ ተስፋሁነኝ። የተከበራችሁ ተመልካቾቻችን፣ በዚሁ ወደ ወቅታዊ ጉዳይ ፕሮግራማችን እንገባለን። በዛሬው ወቅታዊ ጉዳይ ፕሮግራማችን ዶክተር ሰሎሞን ባርናባስ በተለያዩ ጉዳዮች ላይ ህጋዊ ማብራሪያ ሰጡናል። ከተወሰኑ ቆይታ በኋላ እንመለሳለን። በድጋሚ ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 25 2013 ዓመተ ምህረት ነው። እንግዲህ በርካቶች እንደሚሉት የትግራይ ብሔራዊ ክልላዊ መንግስትም በመግለጫው ከተወሰኑ ደቂቃዎች በፊት እንደተከታተላችሁት በአጠቃላይ ቅቡልነትና ህጋዊ ቅቡልነት የሌለው መንግስት በፌዴራል ደረጃና ሌሎቹ 8 ክልሎች ቅቡልነት የላቸውም የሚል ነገር ነው ያለውና በዚህና በወቅታዊ ጉዳዮችን በተመለከተ ደግሞ አንድ እንግዳ ጋብዘናል። እንግዳችን ዶክተር ሰሎሞን ባርናባስ ይባላሉ።
የህግ ምሁር ናቸው። እንግዲህ በርካታ ዓመታት የህግ ጠበቃና አማካሪ በመሆን ሰርተዋል። ከዛም በተጨማሪ ደግሞ በሲቪል ሰርቪስ በአዲስ አበባ ዩኒቨርሲቲ በሲቪል ሰርቪስና በአዲስ አበባ ዩኒቨርሲቲ ማለት ነው በህግና የፌዴራሊዝም መምህር ነበሩ ለአስር ዓመታት ያህል ማለት ነው። በአሁኑ ሰዓት ደግሞ በመቀለ ዩኒቨርሲቲ የአመራርና መልካም አስተዳደር ኮሌጅ ባልደረባ ናቸው። ጤና ይስጥልኝ ዶክተር። አመሰግናለሁ ፈቃደኛ ሆነው እዚህ ስለተገኙ በጣም አመሰግናለሁ። እኔ አመሰግናለሁ። እሺ መልካም። እንግዲህ ያው ዛሬ መስከረም 25 ነው። በስፋት በፖለቲካ ፓርቲዎችም እንደሚነሳው በአሁኑ ሰዓት ያለው ፌዴራል መንግስትን ጨምሮ ከትግራይ ውጭ ያሉ 8 ክልሎች ህጋዊ ቅቡልነት የላቸውም፣ በእነሱ የሚወሰኑ ፖለቲካዊ ውሳኔ ተፈጻሚነት አይኖረውም የሚል በስፋት የምናደምጠው ጉዳይ ነው እና በዚህ ላይ ሰፋ ያለ ውይይት የምናደርግ ይሆናል በዛሬው ዕለት። መስከረም 25 ላይ ግን የመጀመሪያ ጥያቄ የማደርገው በዛሬው ዕለት እንዴት ልንደርስ ቻልን? ከመጀመሪያው ጀምረን እስኪ እንመልከተው እና እንዴት ነው ህጋዊ ቅቡልነት የሌለው መንግስት ሊኖረው የቻለው የሚለውን ወደ ኋላ ተመልሰን እንመልከት። መልካም። እንግዲህ አሁን ያለንበት ደረጃ ልንደርስ የቻልነው እንግዲህ ህጋዊ የነበረ መንግስት ለምን ህጋዊ ወዳልሆነ ደረጃ ደረሰ፣ ምን ችግሮች ቢያጋጥሙት ነው ወይም ምን አይነት ድርጊቶች ቢፈጸሙ ነው የሚለው ነገር ማየቱ ጠቃሚ ይመስለኛል። እና በእኔ እይታና በእኔ ክትትል እንግዲህ ያለውን የአገሪቱን ሁኔታ ስከታተል ነበርና በተለይ ላለፉት 2-3 ዓመታት የነበረው ሁኔታ ከታተል ነበር። በዛውም እንግዲህ የፌዴራሊዝም ማስተማሪም ስለሆንኩኝ የህግ ሰውም ስለሆንኩኝ ህገ መንግስቱን ብዙ ጊዜኛ ህገ መንግስቱን መሰረት አድርገን ነው ትምህርት የምንሰጠው። የፌዴራል ስርዓቱም እንግዲህ ከህገ መንግስቱ የመነጨ ስለሆነ በዛ መሰረት ነው ትምህርት የምንሰጠውና ምን እየተፈጠረ መጣ ለሚለው ነገር ብለህ ላነሳው ነገር እንግዲህ በእኔ እይታ ይሄ የፌዴራሊዝም ስርዓት ገና ስር ያልሰደደ ነው። ኢትዮጵያ ውስጥ ገና ምናልባትም የ24 25 ዓመት ህገ መንግስቱ ከወጣ በኋላ እድሜ ያለው የፌዴራል ስርዓት ነው ያለን። ታዲያ ይሄ የፌዴራል ስርዓት ከሌሎች የፌዴራል ስርዓቶች አንጻር ስንመለከተው ወይም ስናየው ገና ጀማሪ የፌዴራል ስርዓት የሚባል ነው። ስለዚህ እንደ ትልልቆቹ የፌዴራል ስርዓት እንደነ አሜሪካ፣ እንደነ ስዊዘርላንድ፣ እንደነ ህንድ ወይም እንደነ ጀርመኒ እንዳው ያደገ የሰፋ የፌዴራል ስርዓት አላቸው ተብለው እንደሚጠሩት ሀገራት የኛ ሀገር የፌዴራል ስርዓት እንደዛ አይደለም። ገና በጅምር ላይ የነበረ፣ ገና በመለማመድ ላይ የነበረ፣ ገና በማደግ ላይ ያለ የፌዴራል ስርዓት ነው ያለንና ይሄ የፌዴራል ስርዓት በመሰረቱ ካመጣጡ ስንመለከተው ይቺ ሀገር እስከ 1983 ዓመተ ምህረት የነበረው ሁኔታ ስንመለከት ችግር ላይ የነበረች ሀገር ስለነበረች፣ ጦርነት ላይ የነበረች ሀገር ስለነበረች፣ ህዝቦች በሰላም ተረጋግቶ የማይኖሩበት ሀገር ስለነበረች ይሄ ፌዴራል ስርዓት ሰላም ይሰጣቸዋል፣ መረጋጋት ይሰጣቸዋል፣ እድገት ያመጣላቸዋል፣ ለውጥ ያመጣላቸዋል ተብሎ በተለያዩ ምሁራን ለአራት ዓመት ያህል ጥናት ተደርጎበት የተለያዩ ልምድ ያላቸው ዲፕሎማቶች እና ታዋቂ ሰዎች የፖለቲካም የህግም የአስተዳደርም የታሪክም ምሁራን የተሳተፉበት በዛ መልክ ተረቆ በህገ መንግስት ጉባኤ አማካኝነት የጸደቀ የፌዴራል ስርዓት እንደሆነ እናውቃለን። እና ይሄ የፌዴራል ስርዓት እንግዲህ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ መብታቸው፣ ጥቅማቸው ራሳቸው በሚፈልጉት መንገድ እንዲያስተዳድሩ መንገድ የከፈተ ስርዓት ነው። እና እንግዲህ ይሄ በመሆኑ 9 ክልሎች ተቋቁመው አሁን በቅርቡ የተቋቋመው 10ኛው የሲዳማ እንዳለ ሆኖ 9 ክልሎች ተቋቁመው በሌላ በኩል ደግሞ ዞኖች እና ወረዳዎች እየራሳቸው አስተዳደር እንዲኖራቸው ተደርጎ በተለይ አናሳ የሆኑ ብሔር ብሔረሰቦች ደግሞ በዞን ደረጃ በወረዳ ደረጃ የራሳቸው አስተዳደር እንዲኖራቸው ተደርጎ ተዋቅሮ በዚህ መልክ ህዝቦች ራሳቸውን በራሳቸው እያስተዳደሩ የመጡበት የፌዴራል ስርዓት እንደሆነ እናውቃለን። ታዲያ ይሄ የፌዴራል ስርዓት ህዝቦች በደንብ እያጣጣሙት በደንብ እየኖሩበት ከቆዩ በኋላ ባለፉት 2-3 ዓመታት ችግር አጋጥሞታል። ግልጽ የሆነ ችግር አጋጥሞታል። ችግሩ ያጋጠመው ምንድን ነው? የፌዴራል ስርዓቱ ማለት ያጋጠመው ቻሌንጅ ባለፉት 27 ዓመታት ወይም 23 24 ዓመታት ህገ መንግስቱ ተግባራዊ ከሆነ በኋላ የነበሩት ሁኔታዎችና ህዝቡ ብሔረሰቦች ያጣጣሙት
የራስን የማስተዳደር መብት በሚጋፋ መልኩ ሁኔታዎች ተቀይሮ መጥቷል። እንዴት ነው የተቀየሩት ስንል በጣም ከመቅጽበትና በመሰረቱ ህዝቦች ሊገባቸው በማይችል አይነት ሁኔታ ራሳቸውን በራሳቸው ያስተዳድሩበት የነበረው መንገድ ተቀይሮ ተለውጦ በማዕከል አንድ አስተዳደር እንዲኖር በማዕከል አንድ ፓርቲ የሚመራው አስተዳደር እንዲኖር ነው የተደረገው። ይኸውም የኢህአደግ አገሪቱን ሲመራ የነበረው የኢህአደግ ፓርቲ ነው። ኢህአደግ የሚባለው ፓርቲ ከአጋር ድርጅቶች ጋር ሆኖ ክልሎችን ያስተዳድር እንደነበረ ይታወቃል። እነኚህ ኢህአደግና የአጋር ድርጅቶች አንድ ላይ ተሰብስበው አንድ ፓርቲ ሆነው በክልል ደረጃ ተመርጠው ክልልን ያስተዳድሩ የነበሩት ፓርቲዎች ሁሉ አንድ ላይ እንዲጠቀልሉ ተደርገው የክልል አስተዳደሩም ራሱ ፓርቲዎች ብቻ ሳይሆን የክልል አስተዳደሩም ራሱ ተጠሪነቱ ለማዕከላዊ መንግስት እንዲሆን ተደርጎ የፌዴራል ስርዓቱ ቻለንጅ እንዲያጋጥመው ተደርጓል። አሁን ክልሎች ከትግራይ በስተቀር 8 ክልሎች የራሳቸው አስተዳደር ነበራቸው፣ የራሳቸው መንግስት ነበራቸው። ያ መንግስት ደግሞ የተመረጠው ከአንድ ፓርቲ ከአንድ ክልሉን ከሚያስተዳድር ፓርቲ ሊሆን ይችላል። እናቃለን አዴፓ፣ ኦዴፓ፣ የቤንሻንጉል፣ የጋምቤላ፣ የሶማሌ የነበሩት ገዥ ፓርቲዎች ተመርጠው መንግስት እንዳቋቁሙ ይታወቃል። ግን ያ መንግስት ምንድን ነው የተደረገው? ያ በክልል ደረጃ የተቋቋመው መንግስት አንደኛ ፓርቲው ቀርቶ በአንድ ፓርቲ እንዲጠቃለል ተደረገ። ብልጽግና የሚባለው ነገር መጣ። መንግስታቱም ቢሆኑ ተጠሪነታቸው ለማዕከላዊ መንግስት ለፌዴራል መንግስት እንዲሆን ተደርጎ በክልል ደረጃ የነበራቸውን ህልውና እንዲያጡ እና እንዳው የደፈረሰ አስተዳደር እንዲኖራቸው ነው የተደረገው። ይሄ የፌዴራል ስርዓቱን ዋናው መሰረት ሚኒድ አካሄድ ነው የተካሄደው። ይህም በመሆኑ አሁን ምን ሆነዋል? ክልሎች ራሳቸውን ያስተዳድሩ የነበሩት ራሳቸው እየመረጡ ራሳቸው የሚመርጧቸውና የሚወክሏቸው ሰዎች እንትን እያሉ ያደርጉት የነበረው የመስተዳደር ሁኔታ ተቀይሮ አሁን ከማዕከል የሚተዳደሩ ክልሎች ሆነዋል። ከማዕከል የክልል ፕሬዚደንት ከማዕከል ሲሾም እናያለን። የክልል ኃላፊ ከማዕከል ሲሾም እናያለን። በራሳቸውን በራሳቸው የሚያስተዳድሩበት መብት ነፈጉ ማለት ጠፍቷል። በቃ እንዳለ ጠፍቷል። ይህም በመሆኑ እንግዲህ የፌዴራል ስርዓቱ ትልቅ ቻለንጅ አጋጥሞታል። የፌዴራል ስርዓት እንኳንና በእንዲህ አይነት መልክ ወደ አንድ ፓርቲ እየጠቀለልክ ወደ አንድ መንግስት ወደ ማዕከላዊ መንግስት እየጠቀለልክ ስራ ሰርተህ እንዳው ፌዴራል ስርዓት ልታካሄድ ቀርቶ ኢቭን በዛ መልክ በነበረው ሁኔታም እንኳ በተለመደው ሁኔታም እንኳ ሆኖ ብዙ ቻለንጆች አሉት፣ ብዙ ችግር ያጋጥመዋል። ግን በየክልሉ የሚያጋጥመውን ችግርና አላደለም እንቅፋት ልክ እንደ ቁስል ይዘህ በደንብ ትሪት እያደረግ ሃንድል ልታደርገው የሚገባ ነው። በአካሄድ ደረጃ ፌዴራሊዝም ይህንን ነው የሚጠይቀው። የፌዴራል ስርዓት ይህንን ይጠይቃል፣ ይህንን ዲማንድ ያደርጋል። ግን ይሄ መሆኑ ቀረና ከመሀል የሚሰጥህን እንትን አለ አይደለም፣ መብትም ይሁን ስልጣንም ይሁን እኛ የምንነግርህን ብቻ እየሰማ አስተዳደር የሚል አይነት ነገር ስለመጣ ዞሮ ዞሮ ወደ ድሮው ከ83 ዓመት በፊት ዞሮ ነበር ወደ አህዳዊ አስተዳደር ከማዕከል የሚመራ አስተዳደር እንዲመጣ በመደረጉ የፌዴራል ስርዓቱ ችግር ውስጥ ገብቷል። እና ይሄ በመሆኑ ይቅርና የነበሩት ክልሎች እነኚህ ራሳቸውን በራሳቸው ሲያስተዳድሩ የነበሩት ዞኖችም ቢሆኑ የክልልነት ጥያቄ ማንሳት ጀመሩ። ምክንያቱም ለምደዋል፣ ኦልሬዲ ራሳቸውን ማስተዳደር ለምደዋል፣ አጣጥመውታል፣ ወደውታል። ራስን በራስ ማስተዳደር ምን ማለት እንደሆነ ያውቁታል። የህዝባቸው ጥቅምና ፍላጎት ምን እንደሆነ ያውቃሉ። ህዝባቸው የተመደበለትን በጀት በምን እንትን ላይ መዋል እንዳለበት፣ በትምህርት ቤትም ይሁን በጤና ጣቢያም ይሁን በምን ይሁን መዋል እንዳለበት የሚያውቁት እነሱ ህዝቦቹ ራሳቸው ናቸው፣ ዞኖቹ ራሳቸው ናቸው፣ ወረዳዎቹ ራሳቸው ናቸው። ስለዚህ እንደዚህ አይነት የለመዱ ክልሎች ማለት ዞኖች ክልል መሆን እንፈልጋለን ደግሞ ማለት ጀመሩ። መብታቸው ነው፣ እድገት ነው፣ የፌዴራሊዝም እድገት ነው። ባይ ዘ ወይ ክልል የመሆን ጥያቄ የፌዴራሊዝም እድገት መግለጫ። ስለዚህ ደቡብ ክልል ላይ የተነሳው የ14 ዞኖች ጥያቄ ሌላ ምንም ምስጢር የለውም። ኦልሬዲ ማቹር አድርገዋል፣ በስለዋል። ራሳቸውን በራሳቸው ማስተዳደር የፌዴራሊዝሙ አንዱ ማሳያ ነው። ይህም በመሆኑ ክልል እንሆን አሉ፣ መብታቸው ነው። የህገ መንግስቱ አንቀጽ 47 ይፈቅድላቸዋል። ስለዚህ አውቶማቲካሊ ጥያቄ በዞን ካውንስል ወይም በዞን ምክር ቤት አማካኝነት ጥያቄ ለክልሎች ሲቀርብ ክልሉ በህገ መንግስቱ መሰረት ተቀብሎ የማስተናገድና ክልሉ ባያስተናገድ ደግሞ የፌዴሬሽን ምክር ቤት ውሳኔ የሰጠው መልስ ሰጥቶ በእንዲህ አይነት መልክ መሰራትና መቀጠል ሲኖርበት የለም እናንተ ክልል አያስፈልጋችሁም፣ ምን ታውቃላችሁ እናንተ
እናንተ እኛ በመንላችሁና እኛ በመንሰጣችሁ መንገድ ነው የምትሄዱት የሚል አይነት እንትን ስለተሰጠ ፌደራል ስርዓቱ ትልቅ ቻሌንጅ አጋጥሞታል። ይሄ አልበቃ ብሎ አንዳንድ አናሳ የሆኑ ብሔረሰቦች ደግሞ ራሳችን እናስተዳድር በወረዳ ደረጃም ይሁን በዞንም ደረጃ ይሁን እናስተዳድር ብለው የተነሱ ሌሎች እንትኖችም ለምሳሌ እንደ ንቅማንት አይነት ማለት ነው። የለም አንተ የተነበርክና ነው ምንስ አንተ ክልል ያስፈልጋል ምንስ የብሔር ብሔረሰቡ ክልል ያስፈልጋል እየተባለ ደግሞ ሲጨፈለቁ እንዳለ። ስለዚህ ይሄ ሁኔታን አፍጥጦ የመጣው ማለት ነው በዚህ በሁለት ሶስት ዓመት ማለት ነው። ስለና የፌደራል ስርዓቱ ትልቅ ችግር አጋጥሞታል፣ ትልቅ ቻሌንጅ አጋጥሞታል። ስለሆነም ቀስ በቀስ እያደገና እየሰፋ እየሄደ የነበረው የፌደራል ስርዓት የዚህ አይነት ችግር ስላጋጠመው ተደናቅፏል። አሁን ስለ ፌደራሊዝም ስርዓት የምንናገርበት ጊዜ አይደለም ያለው። ፌደራል ስርዓቱ እየፈረሰና እየተሸረሸረ ያለበት ሁኔታ እንናገር እንደሆነ ነው እንጂ ስለ ፌደራል ስርዓት ኢትዮጵያ ውስጥ እያደገ ነው እየሰፋ ነው መልክ እየያዘው ብለን የምናገርበት ምንም እንትን የለም፣ ምክንያት የለም። እና ይሄ ሁኔታ እንዳለ ነው የማየውና ይሄ በመሆኑ አሁንም ወዳለንበት ሁኔታ እንደ አንድ መነሻ ሆኖ ሊታይ እንደሚችል ለመጠቆም ያለ። እሺ፣ መልካም። እንግዲህ ያው ሲያብራሩልኝ የነበረው በአጠቃላይ እንዴት እዚሁ እንደደረስን እንዴት መስከረም 25 ላይ ዛሬ ወለት ላይ እንደደረስን የሚለውን ነገር ነውና፣ አሁን ደግሞ ወደ ህገ መንግስታዊ ጉዳዮች ልምጣ። የህገ መንግስቱ አንቀጽ 58 የምክር ቤቱ ስብሰባና የስራ ዘመን ላይ በሚያስቀምጥበት በንዑስ በቁጥር 3 ላይ የተቀመጠውን ነገር በተወሰነ መንገድ ላንሳ። የህዝብ ተወካዮች ምክር ቤት የሚመረጠው ለአምስት ዓመታት ነው ይላል። የስራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ ይጠናቀቃል ይላል፣ የስራ ዘመኑ ማለት ነውና። አሁን ከዚህ አንጻር ያው በስፋትም የህግ ምሁራን የፖለቲካ ምሁራን በእርግጥ ፖለቲካ ፓርቲዎችም ጨምሮ የትግራይ ክልልን የሚመራው ህወሓትን ጨምሮ በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች በስፋት የሚያነሱት የፌዴራል መንግስት ህጋዊ ስልጣኑን የሚያበቃው ከመስከረም 25 ከዚህ በኋላ ያለው ህጋዊ ስልጣኑን ያበቃል የሚል ነገር ያነሳሉ በስፋት ማለት ነው የሚነሳው ነገርና፣ አሁን በህግ ቋንቋ እንመልከተው እስኪ። ፌዴራል መንግስትና እነዚህ የተቀሩት ከትግራይ ውጭ ያሉት 8 ክልሎች ህጋዊ ስልጣናቸው ያበቃሉ፣ የስልጣን ዘመናቸው ያበቃሉ ማለት በህግ ቋንቋ ምን ማለት ነው? አዎ፣ እንግዲህ በህግ ቋንቋና በህገ መንግስቱ ቋንቋና አነጋገር ቢሆን ኑሮ ምንድን ነው ህገ መንግስቱ የፌዴራል መንግስቱም ይሁን የክልል መንግስታት ምርጫ አካሄደው አላደለም እንደ አዲስ መንግስት የሚያቋቁሙት በአምስት ዓመት እንደሆነ በአንቀጽ 62 መሰረት የተቀመጠ እንትን አለና በግልጽ የተቀመጠ እንትን ስላለ በዛ መልክ ምርጫ ተካሂዶ የመተካት ሁኔታ መኖር ነበረበት፣ እንዳካሄድ እንዳሰራር ማለት ነው። እንደ ህገ መንግስቱ ግን ምንድን ነው ይሄ የመጣንበት ሂደት ስንመለከት ህገ መንግስቱ አሁን በነገርኩ የዚህ የክልሎች ጥያቄ አላለም የማዳፈንና መልስ ያለመስጠት ጉዳይ ብቻ ሳይሆን ህገ መንግስቱ ቀደም ባለው ጊዜ በተለይ ከዚህ ከአስተዳደርና ወሰን ኮሚሽን የማቋቋሚያ አዋጅ ጀምሮ ህገ መንግስቱ እየተጣሰ ነው የመጣው። አሁን ያንን እንትን የወሰን እንደሆነ በመሰረቱ በክልሎች መካከል የሚኖረው ችግርና አላለም አንዳንድ ግጭት ምናምን ቢኖር መፍትሄ የመሰጠት ያለበት በሁለቱ ክልሎች መካከል አላለም ነው መሆን ያለበት በህገ መንግስቱ መሰረት። ምናልባት ክልሎች ሊፈቱት ካልቻሉ ደግሞ የፌዴሬሽን ምክር ቤት ነው ፍቺውን የሚሰጠው። ግን ይሄ ከዚህ ወጣ ያለ የአስተዳደርና ወሰን ኮሚሽን የሚባል ተቋቁሞ መጀመሪያ እንደው ህገ መንግስቱ መጣስ የተጀመረው ከዛ ጊዜ ጀምሮ ነው። በህግ ደረጃ ህግ ወጥቶ የፌዴሬሽን ስልጣን ለዚህ ለአስተዳደርና ወሰን ኮሚሽን ተሰጥቶ ህግ መጣስ የተጀመረ ከዛን ጊዜ ጀምሮ ነው። እንግዲህ እንዳው በተለይ ህገ መንግስቱን ቻለንጅ በማድረግ ደረጃ ማለት ነው። ያ መሆን የለበትም፣ ይሄ ህገ መንግስት እየተጣሰ ነው ያለው፣ የፌዴሬሽን ስርዓት ወደ ሌላ አካል እየሄደ ነው ያለው የሚል ጥያቄና ተቃውሞ በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የቀረበ ቢሆንም ሰሜ አላገኘም። እንዳው ዝም ብሎ አይደለም ደፍጥጦ የሚሄድ ነገር እንጂ እንዳው አንድ ተቃውሞ ሲነሳ ይሄ ተቃውሞ ለምንድን ነው የተነሳው የሚል ነገር ተነስቶ ውይይት ተደርጎበት ወደ መፍትሄ አልተገባም። የተቃወመው ተቃወመ፣ የደገፈው ደገፈ፣ በቦት ተባለ፣ በድምፅ ብልጫ ነው እንዲተላለፍ ያደርግ። ይሄ በጣም በጣም አደገኛ አካሄድ ነበር ከጅምሩም ቢሆን። ምክንያቱም የፌዴራል ስርዓት አንድ ጥያቄና አንድ ተቃውሞ በሚቀርብበት ጊዜ ለዛ ተቃውሞና ለዛ ጥያቄ ተገቢው መልስ የመስጠት ተገቢውን የማስተናገሪያ መንገዶችን የማመቻቸት ኃላፊነት ነው ያለበት የፌዴራል ስርዓት። ፌዴራሊዝም በዛ አይነት መልክ አይሰራም። የፌዴራል ስርዓት ማንኛውም ጥያቄ ለመመለስ የሚያስችለው ብዙ መካኒዝም አለው። እንዲሁ ረጋግጠህ የምትሄድበትና ረጋግጠህ መፍትሄ የምትሰጥበት ሁኔታ አይደለም የፌዴራል ስርዓት የሚጠይቀው። የፌዴራል ስርዓት ለእያንዳንዱ ጥያቄ በጥንቃቄ መያዝ እንዳለበት፣ በጥንቃቄ መልስ ማግኘት እንዳለበት፣ ለእያንዳንዱ ጥያቄ መስተናገድ እንዳለበት ነው ዲማንድ የሚያደርገው።
ግን ያኔ ያየነው ምንድነው የአስተዳደርና ወሰን ኮሚሽን ሲቋቋም ተቃውሞ እየተቀረበ እኛ እናቅላችሁም ማጆሪቲ ኦረድ ወስኖታል እናልፋለን በሚል አይነት መንገድ የተላለፈው ትክክል አይደለም። ፌዴራሊዝም በዚህ መልክ አይገነባም። ያደጉት ሀገራት እነ ስዊዘርላንድ፣ ሌሎችም ጀርመኒ፣ ህንድ ምናምን የወሰን እንደሆነ ፌዴራሊዝም በዚህ መልክ አይደለም የደፈጠጠው ያደጉት። ለእያንዳንዷ ጥያቄ ተገቢውን መልስ እና ጥንቃቄና ኃላፊነት የተሞላበትን መልስና መፍትሄ በመስጠት ነው ፌዴራሊዝም እንዲወርም እንዲያደረጉት። ኢትዮጵያ ውስጥ ይሄ ነገር አይደለም የተፈለገው። እንዲሁ ዝም ብለህ ደፍጠጥ የመሄድ ነገር፣ ይሄ ደግሞ ህገ መንግስቱን የሚጥስ ነገር ነው። ህገ መንግስት በዚህ መልክ መጣስ ከተጀመረ ሌላም ለሚመጣም ችግርም ሌላ ለሚመጣ ጥያቄም የመደፍጠጥ ሁኔታ ነው የሚኖረው እና እኔ ከዛ ይጀምራል ነገር ይሁን። ቀጥሎ ደግሞ የዚህ እንግዲህ ምርጫ ይካሄዳል ተብሎ ቆየና ምርጫው ይካሄዳል እሺ ይካሄዳል እየተባለ ተቆየና ከዛ በኋላ የኮቪድ 19 ተነሳ ሲባል ከመቅጽበት ምርጫው ቀረ ተብሎ እንትን ተባለ። ምርጫ ለምን ይቀራል? ምርጫ ማካሄድ ይካላል የሚል ጥያቄ ደግሞ ነበር። ከተለያዩ የፖለቲካ ኃይሎች ከዚህ ከትግራይ ክልልም ጥያቄዎች ሲነሱ ነበር። የለም ኮቪድ ተነስተዋል፣ ከአሁን በኋላ ይሄ ጥያቄ አታንሱ፣ እንዲያውም አስፈላጊ ከሆነ በህገ መንግስት ትርጉም አማካኝነት ይህን ነገር እናስደግፈው እንችላለን ተብሎ ህገ መንግስት ላይ እንዳው ፍለጋ ነው የተገባው። እስቲ ህገ መንግስቱ የምንተረጉምበት መንገድ የት ነው ያለው እየተባለ ነው ፍለጋ የተገባው። ምንም መተርጎም የሌለበት ህገ መንግስት ከአምስት ዓመት ውጭ ሌላ መብት የማይሰጥ ህገ መንግስት እንዲተረጎም ተደርጎ ነው የምርጫ ጉዳይ እንዲቀር የተደረገው። ይሄ በመሰረቱ ህገ መንግስቱን የሚጻረር አካሄድ ነው። እኔ እንትኑም ተከታትየዋለሁ ከጅምሩም። ይሄ አይደለም የህገ መንግስት ትርጉም የሚሰጥ አካል ተውሎ በዚህ በጠቅላይ ፍርድ ቤት ፕሬዚዳንቷ የተመራው የህገ መንግስት ትርጉምና የምሁራን አስተያየት ማመን የተባለ ሁሉ ተከታትየዋለሁ። ግን በጣም በሚገርም ሁኔታ ያ ውይይት ሲካሄድ ጠቅላይ ፍርድ ቤት ፕሬዚዳንቷን እጃቸውን ይዘው ህገ መንግስት ማለት እንደዚህ ነው፣ የህገ መንግስት ትርጉም እንደዚህ ነው የሚተረጎመው ብለው ያስተማሯት አስተማሪዎች ከጀርባዋ አስቀምጣ እሷ አጋፋሪ ሆና እነሱ ግን በማስክ ተሸብበው እንዳይናገሩ ተደርገው ነው የህገ መንግስት ትርጉም እያደረግኩ ነው ብላ ጉዳይ እንዲተላልፍ ያደረገችው። ይሄ በጣም በጣም የተሳሳተ እንትን ነበር። ይሄ አልበቃ ብሎ የተለያዩ የፖለቲካ ኃይሎች፣ የተለያዩ የፖለቲካ ቡድኖች፣ የትግራይ መንግስትም ጭምር ይሄ ህገ መንግስት የትርጉም ጥያቄ የለውም ሊተረጎም አይችልም፣ ህገ መንግስቱ ግልጽ ነው ብለው እየተቃወሙ እነኚህ አካላትም ድምጻቸው መሰማት ሲገባ የእነኚህ አካላት የህግ ባለሙያዎችም ቀርበው አስተያየታቸው ማቅረብ ሲገባቸው የማንም አስተያየት ሳይቀር በአንድ ጎን ብቻ የቀረበውን አስተያየት ተቀብሎ አጣድፈው ወደ ህገ መንግስት አጣሪ ጉባኤ እንዲተላለፍ ተደርጎ የአጣሪ ጉባኤ ደግሞ ህገ መንግስት ትርጉም መስጠት እንችላለን ከአምስት ዓመት በላይ ማሳለፍ ይቻላል ብሎ ወዳልተፈለገ አቅጣጫ እንደመራውና የተወካዮች ምክር ቤትና የፌዴሬሽን ምክር ቤትን የሚያሳስት እንዲህ የሚያሳስት ብዬ ነው የምወስደው። ምክንያቱም የተወካዮች ምክር ቤትና የፌዴሬሽን ምክር ቤት የህግ ባለሙያ እንትኖች ቢኖሯቸውም ስለ ህግ ባለሙያ ሆነው እንትን ሊያ የሚያደርጉ አካላት አይደሉም። ይሄ የህገ መንግስት አጣሪ ጉባኤ የህግ ባለሙያዎች ያሉበት እንትን አባላት ያሉበት ነው። በትክክል እነኚህ የህግ ባለሙያዎች በትክክል አማክረው በትክክል ህጉ መተርጎም አለበት ወይስ የለበትም ብሎ ከብዙ አቅጣጫ አይቶ አስተያየታቸው ማቅረብ ሲገባቸው የአንድ አቅጣጫና የአንድ መስመር እንትን ይዘው ብቻ ያንን እንትን አቅርቦ የተወካዮች ምክር ቤትም ወደ ተሳሳተ ውሳኔ እንዲገባ፣ የፌዴሬሽን ምክር ቤትም ወደ ተሳሳተ ውሳኔ እንዲገባ፣ ህገ መንግስት መስተርጎም ይችላል እንዲባል የገፉበት ሁኔታ በጣም የሚያሳዝን ነገር ነው። ይሄ የኢትዮጵያ ፌዴራላዊ ስርዓትን የኢትዮጵያ የፌዴራሊዝም ስርዓትን በጣም ቻለንጅ የሚያደርግ አካሄድ ነው የተካሄደው። ለምን ተፈልጎ ነው? ለስልጣን ስልጣን እኮ ኃላፊ ነው። ግን በእንዲህ አይነት ሁኔታ የፌዴራሊዝም ስርዓቱ ቻለንጅ መደረግ በማይገባበት ሁኔታ ስለሆነም በዛን ጊዜ ያየ እንደሆነ ኢቨን የፌዴሬሽን ምክር ቤት ምንም የፌዴሬሽን ምክር ቤት እንኳ የሚያደርገው ነገር የለም። አጣሪ ጉባኤው ራሱ ከሁለት አቅጣጫ አትሊስት ከሳሽና ተከሳሽ መኖር አለበት፣ አመልካችና መልስ ሰጪ መኖር አለበት፣ ደጋፊና ተቃዋሚ መቅረብ ነበረበት፣ የሁለቱም ወገን አስተያየት መቅረብ ነበረበት። የማንንም አስተያየት እና እንትን ሳይቀብል በአንድ አቅጣጫ ብቻ የቀረበውን እንትን ብለው የህገ መንግስት ትርጉም ሰጥተናል እና በእንዲህ አይነት መልክ ውሳኔ መስጠት ትችላላችሁ፣ በዚህ መልክ ስልጣን ሊራዘም ይችላል፣ በዚህ መልክ የክልል መንግስታትም ስልጣን ሊራዘም ይችላል የሚል
ህገወጥ የሆነ ውሳኔ እንዲተላለፍ ነው ያደረጉት። አሁን እኔ በዋናነት ተጠያቂ የማደርገው የህገ መንግስት አጣሪ ጉባኤው ነው። የፌዴሬሽን ምክር ቤትማ መስሎት አድርጎታል። እኔ እንደ እንትን ማድረግ ያልወስደውም እንደ ቻሌንጅ እንትን ማድረግ አካል ማድረግ ያልወስደው በዋናነት የህገ መንግስት የተወካዮች ምክር ቤትንና የፌዴሬሽን ምክር ቤት ያሳሳተው ይሄ የህገ መንግስት አጣሪ ጉባኤ የተባለው አካል ምንም እንኳ የህግ ባለሙያዎች ቢኖሩት ለህሊናቸው መስራት ሲገባቸው ለህሊናቸው በህግ መሰረት መሄድ ሲገባቸው የተሳሳተ ትርጉም እንዲሰጥ አስደርጎ ይቺ ሀገር ቀውስ ውስጥ እንድትገባ ያደረጉት እነኛ አካላት ናቸው። ስለሆነም አሁን ለደረስንበት ሁኔታ በምን ደረስን ላልከኝ ጥያቄ ወይም ብለህ ላቀረብከው ጥያቄ እኔ ጉዳይም በዚህ መልክ ነው የምመለከተው። አዎ፣ ከህገ መንግስት ትርጉም ጋር ተያይዞ አንቀጽ 83 በግልጽ በቁጥር 1 ላይ የተቀመጠው ምንድን ነው? የህገ መንግስታዊ ክርክር ጉዳይ ሲነሳ ብቻ በፌዴሬሽን ምክር ቤት ውሳኔ ይሰጠዋል ነው የሚለው። ስለዚህ በወቅቱ የህገ መንግስት ጉዳይ ክርክርም የተነሳበት አልነበረም። አሁን ወደዚህ ወደ መስከረም 25 ጉዳያችን እንምጣና አሁን በዛሬው ዕለት የትግራይ ብሔራዊ ክልላዊ መንግስት አንድን ሰፋ ያለ መግለጫ ወጥቷል። በመግለጫው እንግዲህ ህገወጥ ነው ያለውን የፌዴራል መንግስትን ጨምሮ 8ቱን ክልሎች መፈጸም የሚችሏቸውና ማይችሏቸውን ጉዳዮችን አንስቷል። ለምሳሌ መፈጸም ከማይችሉት ውስጥ በአጠቃላይ ይህን የፌዴራሉንና የስምንትን ክልሎች የተቆጣጠሩ ኃይሎች ህጋዊና ፖለቲካዊ ስልጣን መፈጸም አይችሉም ይላል ሲጠቃለል። እና ይሁን እንጂ አሁን ማህበራዊ አገልግሎቶች ሀገር መቀጠል አለባትና ይላል መግለጫው። ለምሳሌ ፍርድ ቤቶች ይቀጥላሉ ይላል፣ የፍትህ አካላት ይቀጥላሉ፣ ከዛም በተጨማሪ የሰብአዊ የዲሞክራሲያዊና ሰብአዊ መብት ተቋማትም ስራቸውን ይቀጥላሉ፣ የሀገር ሉዓላዊነት የማስከበሩን ነገር መቀጠል አለበት ይላል። የኢኮኖሚ ጉዳዮችም ይቀጥላሉ ይላል። ለምሳሌ እንደ እርሻ ንግድ ጨምሮ ኢንቨስትመንት፣ ፋይናንስ፣ ከዛም በተጨማሪ ማህበራዊ ጉዳዮችም መቀጠል አለባቸው ይላል በመግለጫው ማለት ነው። ትምህርት፣ ስልጠና፣ ጤና፣ ባህልና ቱሪዝም ጨምሮ ማለት ነው። ከዛም መሰረታዊ የሆኑ አገልግሎቶችም እንደሚቀጥሉ ተነስተዋል። የመሰረተ ልማት ግንባታዎችም ከዛም በተጨማሪ ደግሞ ዲፕሎማሲያዊ ግንኙነቶችም መቀጠል አለባቸው ምክንያቱም በሀገርና በመንግስት መካከል ልዩነት ስላለ በሚል ነው። እና ለመሆኑ ይህን መግለጫ እስኪ ከህግ አንጻር እንተንት ነው ይህ የትግራይ ብሔራዊ ክልላዊ መንግስት ያወጣው መግለጫ። ከዛም በተጨማሪ አሁን ቅድምም ስናነሳ የነበረው አለ አንድ ጉዳይ ከፌዴራል አመራርነታቸውም የህወሓት አመራሮች ማለት ነው ከፌዴራል አመራርነታቸው ውክልናቸውም እንዲመለሱ የሚል መግለጫ ወጥቷል። እና ይህንን የትግራይ ብሔራዊ ክልላዊ መንግስት ውሳኔ እንደውም ደግሞ የመሪው ድርጅት የህወሓት ውሳኔ እስኪ ከህግ አንጻር እንተንት ነው? አዎ፣ እንግዲህ ምን መሰለ፣ ይሄ ጉዳይ እዚህ ደረጃ የደረሰው ቀደም ብዬ እንደጠቀስኩልህ ህገ መንግስቱ እየተጣሰና ባልሆነ መንገድ እየተተረጎመ እዚህ ደረጃ ላይ እንዲደረስ ስለተደረገ ነው። በመሰረቱ እኔ በጣም የማዝነው ይሄ ሁኔታ፣ አሁን ኢትዮጵያ የደረሰችበት ሁኔታ ለኢትዮጵያ አይገባትም። የኢትዮጵያ ህዝብም ይሄ ሁኔታ አይገባውም። ኢትዮጵያና የኢትዮጵያ ህዝብ ላለፉት 27 28 ዓመታት ተረጋግቶ ተከባብሮ አብሮ ሲሰራ አብሮ ሲለማ አብሮ ህይወቱን ለማሸነፍ ሲጣጣር የነበረ ህዝብ ነው። አሁን ፖለቲከኞች ለፖለቲካ ስልጣናቸው ብለው በሄዱበት መንገድና በተዛባ አካሄድ የኢትዮጵያ ህዝብና ኢትዮጵያ ለዚህ አይነቱ ሁኔታ መዳረጓ በጣም ያሳዝናል፣ በጣም ያሳዝነኛል። እና ምንድን ነው ቀደም ብላ የጠቀስከው የዚህ የትግራይ ክልል እንትን እኔ ብዙ አይገርመኝም። ምክንያቱም ምንድን ነው እየሆነ የመጣው የትግራይ ክልል መንግስት ቀደም ብለው ህገ መንግስቱን የሚጥሱ ጉዳዮች በሚነሱበት ጊዜ ህገ መንግስቱ ለምን ይጣሳል? የፌደራል ስርዓቱ ለምን ይጣሳል? እዚህ ጉዳይ ላይ ህገ መንግስት እየተጣሰ ነው ያለው፣ እዚህ ጉዳይ ላይ ህገ መንግስት እየተሸረሸረ ነው ያለው። ስለዚህ ይሄ ነገር መስተካከል አለበት፣ ወደ ህገ መንግስቱ መመለስ አለብን፣ ህገ መንግስቱ መከበር አለበት ሲል ነው የመጣው። ቆይቷል ይሄ ነገር እያለ እንወጥ እና ሌላው ይቅር፣ ከዚህ ከምርጫ ጋር በተያያዘ የፌዴራል መንግስት ስልጣኑን በትርጉም አማካኝነት ለማራዘም ያልሆነ የህገ መንግስት ትርጉም ሰጥቶ ለማራዘም ሲሞክር የትግራይ ክልል መንግስት የለም ይሄ ህገ መንግስት ምንም ትርጉም አያስፈልገውም የምርጫ አካሄደለን ያለው። ኮቪድ አለ። ኮቪድን ቢኖር ይቻላል። ኮቪድን ቢኖር ምርጫ ማካሄድ ይቻላል። ምክንያቱም በትግራይም ተካሂዷል። በትግራይም ተካሂዷል። ሌላ ሀገርም እየተካሄደ ነው። ኮቪድ መጣና አገር አልፈረሰም። ኮቪድ መጣና አገር አልተበጠበጠም።
ከወይድ መጣና ምንም እንትን እርግጥ ነው በጥንቃቄ ያስፈልጋል። አንዳንድ የሚያስፈልጉ እንትኖችን አድርገህ ተጠንቅቀህ ስራህን መስራት እንደሚገባ የሚያመላክት ነገር ነው። ሌሎች ሀገሮችም በዚህ መልክ ነው ምርጫ እያካሄዳለች። ትልቁ ሀገር የአሜሪካም እንኳ ወደ 207,000 ህዝብ አልቆባት ያው ምርጫዋ ጊዜው ሊያልፍ አልቻለም። ለምን? ስርዓት ነው፣ ህግ ነው፣ ስርዓትና ህግ ነው። ግን ለሌላ ዓላማና ለስልጣን ማራዘሚያ ተውሎ ያልሆነ ትርጉምና ያልሆነ እንትን ተሰጥቶ ኢትዮጵያ ምርጫ ማካሄድ አትችልም የሚል ምንም አሳማኝነት የሌለው አካሄድ፣ ምንም አሳማኝነት ይሄ ትርጉሙ ምናምን ተወው፣ እሱ ድራማ ነው ነገር ያለው ለእኛ ለህግ ሰዎች የዚህ የህግ ትርጉም ተሰጥቷል ተውሎ የሚባለው ነገር ከነጭራሹ አይገባል። አንቀበለውም፣ አንቀበለውም፣ አይመለከተንም። ፉዳት ማለት የህግ ሰዎች ሆነን ብንጠይቅ ይሄ ነው የምንለው። ለማንኛውም ለተራው ሰው ይመስለዋል። የተራው ሰው የህገ መንግስት ትርጉም ተሰጥቶ ነው እኮ እንዲህ ተደርጎ እንዲህ ይባል ይችላል። አንዳንድ ለሆዳቸው ያደሩና አንዳንድ ስለ ፌዴራሊዝም ስርዓት ምንነት እንዳው የአንድ ቀን ሴሚናር እንኳ ወስዶ የማያውቁ ወስላቶች በየአደባባይ የሚናገሩትን ስትሰማ ያስመስላል። ግን ውሸት ነው፣ ውሸት ነው። ትክክለኛ የሆነ የህገ መንግስት ትርጉም አልተካሄደም። እዚህ ሀገር ውስጥ የህግ ትርጉም ተሰጥቶ አይደለም የመንግስት ስልጣን እንዲራዘም የተደረገው። እና ምርጫው መካሄድ ይችል ነበር። ሌላ ሀገር ምርጫ ተካሂደዋል። ኢትዮጵያም እንደዚህ አይነት ቻለንጅ ቢያጋጥም ማካሄድ ትችል ነበረ። ለምን ትግራይ ውስጥ ተካሄደ? ምን ተፈጠረ? ተአምር ተፈጠረ? ትግራይ ምርጫ በመካሄዱ ኢትዮጵያ ውስጥ ቢካሄድ ተአምር ይፈጠር ነበር? ሌሎች ክልሎች ከትግራይ የተለየ እንትናላቸው ማካሄድ ይችል ነበር። ስለዚህ እዛ ላይ ውድቀት ሲያጋጥመው የፌዴራል መንግስት ፌል ያደረገ መሆኑን ሲያውቅ ምንም ባልታሰበና ባልተጨበጠ ሁኔታ ደግሞ እንደው ድንገት ተነስቶ ምርጫ አካሄዳለሁ ነው ማለት። ይሄ የሽንፈት ምልክት ነው። ይሄ የሽንፈት ምልክት ይቅርታ አድርግልኝና ትግራይ ስለተካሄደና ሌሎች ውጭ ኃይሎችና የፖለቲካ ኃይላትም ምርጫ እኮ ማካሄድ ትችሉ ነበር ብለው ፕሬዥራይ ስላደረጉ ምንም መውጫና ጋጥቶ ነው እንግዲህ ምርጫ አካሄዳለሁ ያለው እንጂ ምን ተፈጠረ? ኮቪዱ አለ፣ ኮቪድ እኮ አለ። አሁንም ታዲያ ቀደም ብሎ ከሶስት ወራት ወር በፊት ኮቪድ ስላለ አናካሄድ ሲባል የነበረውና አሁን ኮቪድ እንዳውም ትንሽሰፋ ባለበት ሁኔታ እንዴት ነው እናመዛዝ ነው እንጂ እንዴት ነው? ስለዚህ አሁን ምርጫ እናካሄዳለን ብሎ ነገር ይሄ የሽንፈት ምልክት ነው። ይሄም ሆነ ግን ኦኬ፣ ምርጫው ይካሄድ ኦራይት፣ ችግር አይደለም። እንዴት ብሎ ነው ምርጫ የሚካሄደው? በምን መልክ ነው ምርጫ የሚካሄደው? ምርጫ ላይ የሚሳተፉትን የፖለቲካ ኃይሎች በሽብርና በአሸባሪነት እስር ቤት ካጎርክ በኋላ ምርጫ አካሄዳለሁ ብለህ አጨርበረህ ስልጣን ለማስቀጠል ይሄ እኮ አይሰራም። ኢትዮጵያ ሕዝብ እኮ ይሄ አይገባውም። የኢትዮጵያ ሕዝብ የኢትዮጵያ ወጣት እንደዚህ ይሄ አይደለም የሚገባው። የኢትዮጵያ ሕዝብ እኮ ነቅተዋል። አሁን ሞኝ አይደለም እና ሞኝህ እና በዚህ መልክ መብራት እንችላለን የሚባልበት ሕዝብ እኮ አይደለም ያለው አሁን ኢትዮጵያ ውስጥ ነቅተዋል፣ ኦልሬዲ ያውቋል። ስለዚህ በእንዲህ አይነት መልክ እስር ቤት እንዳው አስተያየት ሲሰጡ የነበሩ አካላትን እስር ቤት ከተህ በእንዲህ አይነት መልክ መቀጠሉ ትክክል አይመስለኝም የሚል እምነት ነው። መልካም፣ እሺ። አሁን የተከበራችሁ ተመልካቾቻችን ወደ ሁለተኛው አጀንዳችን ነው የምናልፈው። እንግዲህ አቶ አደም ፋራህ የቀድሞ እንበላቸው የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት በትግራይ የተካሄደውን ምርጫ ጨምሮ አጠቃላይ ሀገራዊ ሁኔታውን በተመለከተ በሰጡት መግለጫ ላይ የትግራይን ሁኔታ በተመለከተ በትግራይ ምርጫ መካሄድ አልነበረበትም በሚል እንዲሁም ደግሞ እርምጃ መወሰድ አለበት፣ መንግስትን መቋቋም አለበት በትግራይ የሚል መግለጫ ሰጥቶ ነበረ። እሱን ቪዲዮ እንጋብዛችኋለን። ከዛ ተመልሰን ደግሞ በትንታኔ የምንመለከተው ይሆናል ማለት ነው። ምርጫ ኮሚሽን አቋቁሞ አግላይ በሆነ አካሄድ ምርጫ አካሂደው ምርጫውን አሸንፈን መንግስት መስርተናል የሚሉበት ሁኔታ ስላለ ይሄ በግልጽ የህገ መንግስቱን ድንጋጌ የሚጥስ ስለሆነ የትግራይ ክልል መንግስት ህገ መንግስታዊ ስርዓቱን አደጋ ላይ እንደጣለ ይቆጠራል ማለት ነው። መጀመሪያው ህግ አውጪውንና ህግ አስፈጻሚውን በማገድ ለፌደራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር በማቋቋም ችግሩ እንዲፈታ ማድረግ ነው። በተያያዘም የፌደራል ፖሊስ እና የመከላከያ ሰራዊት በክልሉ ላይ በማሰማራት ህገ መንግስታዊ ስርዓቱን አደጋ ላይ የጣለው ድርጊት እንዲቆም ማድረግ ነው። እሺ፣ የተከበራችሁ ተመልካቾቻችን ተመልሰናል። አቶ አደም ፋራህ የሰጡትን አስተያየት ነበረ ተከታትለን የተመለከት ነው። ዶክተር እንግዲህ ያው ኦልሬዲ አስተያየቱን አዳምጠውታል። በትግራይ የተካሄደው
በስካውን እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥለዋል ይላል በሳቸው በሰጡት መግለጫ። ከዛም በተጨማሪ ህገ መንግስታዊ ባልሆነ መንገድ ነው ምርጫ ኮሚሽን ያቋቋሙት። እነዚህ ምርጫዎች ደግሞ ህጋውጪውንና ህግ አስፈጻሚው ማገድ የሚቻልበት ህጋዊ አካሄድ አለ ይላሉ። ከዛም በተጨማሪ ፌደራል ፖሊስንና የጸጥታ አካላትን በመላክ ህጋዊ እርምጃ መውሰድ ይቻላል። በትግራይ ደግሞ ሌላ አንድ መንግስትን በማቋቋም ለፌደራል መንግስት ተጠሪ የሆነ መንግስትን አቋቁመን መቀጠል እንችላለን የሚል ነገርን ያነሱትና አጠቃላይ ይሄንን መግለጫው እንዴት ተመለከቱት? ወል እንግዲህ አቶ አደም ፈራ እኔ በግልም እንኳን አላቃቸውም፣ ግን እንዳው ካነጋገራቸው ተነስተ ምንድነው የሚለው ነገር እንዳው ዝም ብለህ ስትታዘብ እኔ ሰውየው መሬት ላይ ያለው ሁኔታ በትክክል የሚያውቁት አይመስለኝም። መሬት ላይ ምንድነው ያለው? ምንድነው እየተደረገ ያለው? ኢቨን እንዳው በፌደራል መንግስትና በትግራይ ክልል መንግስት መካከል የቆየው አላደለም መሳሳብ በትክክልም የተገነዘቡትም አይመስለኝም። እና እኔ አቶ አደም ፈራ ምናልባትም ለራሳቸው ነው እየተናገሩ ያሉት ይመስለኛል፣ የመሰላቸው ነው እየተናገሩ ያሉት እንጂ በትክክል መሬት ላይ ያለው ሁኔታ ተገንዝበው የሚናገሩ አይመስለኝም። እንዴት ተደርጎ ነው እንዳው ሌላ መንግስት ለትግራይ መንግስት የሚሰጡት? ፌደራል መንግስት ለትግራይ መንግስት እንትን የሚሰጠው በምን መለኪያ ነው? የተመረጠ የሰው ኃይል አዲስ አበባ ውስጥ አለን? ለኢትዮጵያ ለትግራይ የሚሰጥ አካል ከየት የመጣ መንግስት ነው ለትግራይ የሚሰጠው? ትግራይ እኮ የራሱን መንግስት አቋቁመዋል። ትግራይ ህዝብ ከዚህ ስለ ህዝብ አይደለም እንናገር። 2.7 ሚሊዮን ህዝብ ደግሞ መርጠዋል። ደግሞም በዓለም አቀፍ ደረጃም ተቀባይነት ያገኘ እውነተኛ ምርጫ ተካሂደዋል ተብሎ በደንብ ታዛቢዎች ሁሉ የተረጋገጠ እንዳዋል አይደለም። የሀቅንና የእውነትን የድፍረትን ምልክት ማሳያ ሆነ የታየ ምርጫ ነው የትግራይ ክልል ምርጫ። እና ይሄ እንኳንና ለኢትዮጵያ ህዝብ ለሌላውም ህዝብ የሚያታል እንትን አይደለም የተካሄደው ምርጫ። ሌሎች የኢትዮጵያ ክልሎችም ቢሆኑ ምን ነው ምርጫ ባካሄድን ብለው የተቆጨበት ሁኔታ ነው ያለው። ምንም እኮ ሚስጥር የለውም ይሄ። ስለዚህ ይህንን ሁኔታ ግምት ውስጥ ያስገቡ እንዳው ዝም ብለው ከመሬት ተነስተው እንደዚህ መንግስት እንሰጣለን መንግስት ከአዲስ አበባ ልክ አሁን እነሱ ተወካይ ያሉ በየክልሉ እንደሚመድቡት ምክትል ፕሬዚደንት ለእኛ ምክትል ፕሬዚደንት ይመድቡልን ነው የፈለጉት። የማይሆን ነገር ነው። አይ ቲንክ አቶ አደም ከሌላ ሰው ጋርም የተማከሩም አይመስለኝም። ተማክሮ የተናገሩትም አይመስለኝም። ሌላው የሚመለከተው አካል እንደዚህ ብሎ የሚናገር አይመስለኝም። እኔ ስገምተው ከዚህ ከፊት ካለው ሁኔታ ስንመለከተው ሌላው አካል እንደዚህ አውሳቸው እንደተናገሩት ሌላ መንግስት እናቋቁምለታለን እንደ ትግራይ እንደዚህ እናደርጋለን ፖሊስ እንትን እናደርጋለን እንዴ ያው የጸጥታ ኃይል እንትን የሚለው ነገር በሌላ አካል አንደበት የሚነገር አይመስለኝም። እኔ እስከምገምተው በራሴ ግምትና ግንዛቤ። ስለዚህ አቶ አደም ፈራ አነጋገር እኔ ብዙ ክብደትና ጠቀሜታ ያለው አድርጌ አልወስደው። አዎ ከዚህ ጋር ተያይዞ አሁን ስልጣን የተቆናጠጠው ኃይል በፌደራልም ደረጃ በሌሎች በስምንቱ ክልሎች ማለት ነው ዓለም አቀፍ ውቅናን ያገኛል ወይ ከዛሬ እለት ጀምሮ? ከዛም በተጨማሪ በሀገር ውስጥ ሊፈጠር የሚችለው ይሄ ኃይል ከቀጠለ በስልጣን ተቆናጦ ከቀጠለና የሚቀርቡ የመፍትሄ ሀሳቦች እነሱ ወደኋላ እንመጣባቸዋለን በእርግጥ ካልተቀበለና በዚሁ በሚቀጥል ከሆነ በስልጣን ሊፈጠር የሚችለው አደጋ ምንድን ነው በሀገር ውስጥም በዓለም አቀፍ ደረጃም? ወል እንግዲህ ምን መሰለ ይሄ እንግዲህ ምንድን ነው እኔ የምልህ አሁን ያው ውስጥ ያለው ሁኔታ ቀደም ብለን እንደተነጋገርነው ነው። ውስጣዊ ሁኔታው ስንመለከተው በውስጣዊ ያለው ሁኔታ ይሄ ፌደራል ያለው ኃይል ወይም ያለው መንግስት ህጋዊ እንትኑ ቀደም ብሎ እንዳለቀ ማለት ካሁን በኋላ እንዳለቀና ህጋዊ መሰረቱ በህገ መንግስታችን መሰረት ህጋዊ መሰረት እንደሌለው ቀደም ብሎም ሲነገር የከረመ ነው። አሁን የትግራይ ክልል መንግስት መግለጫ ስላወጣ ወይም ያም ስለሆነ ብቻ ሆነ ሌሎች የፖለቲካ ኃይሎችም ቢሆኑ ከመስከረም 25 ከመስከረም 30 በኋላ ሁላችንም እኩል ነን ምርጫ ከተካሄደ አንድ ነገር ካልተደረገ ወይም ደግሞ የባላደራ መንግስት ካልተቋቋመ ወይም የሽግግር መንግስት ካልተቋቋመ ወይም የፖለቲካ ኃይሎች ተነጋግረን አንድ ፍኖተ ካርታ ካላወጣን ሁላችንም እኩል ነው የምንሆነውና ከመስከረም 30 በኋላ እኔ መንግስት ነኝ እኔ እንትን ነኝ የሚል ኃይል አይኖርም እያሉ ያቆዩት እንትን አለ አይደል? የቆየ ንግግር ነው ማለት ነው ይሄ አነጋገርና። ስለዚህ አሁንም የፌደራሉ መንግስት ደግሞ ያው እንደነገርኩ ትንሽ የመደናገጥ ሁኔታ ያጋጠመው ይመስለኛል። ምክንያቱም እቺ ምርጫው አሁን ቶሎ ተጣድፎ ምርጫ ካላካሄድኩኝ ምናምን ያለው ነገር ፕሬሸር ስላለበት ነው፣ ግፊት አለበት። ከውጭም ከውስጥም ነው ያለው ግፊት። ባይ ዘ ወይ እኔ የፌደራል መንግስቱ አሁን በቅርብ ጊዜ ምርጫ አካሄዳለሁ ብዬ አልጠበቅኩም ነበር።
ሁለት ሶስት አመት ብሮ በነም ተይቶ ሊገዛ ነበር የተዘጋጀው ብዬ ነበር ማሰው። አሁን ግን ግፊቱ ሲበዛበት ከውስጥም ከውጭም በተለይ የትግራይ ምርጫ ደግሞ ተካሂዶ እንደዚህ አይነት ሁኔታ ሆኖ ሲታይ የፖለቲካ ኃይሎችም ታስረው እንግዲህ ፍታ ዝም ብለህ አትቀልድ እየተባለ በየእንትኑ በየዲፕሎማቲክ እንትኑ እየተነገረው ስለሆነ ያን ጫና ለመቋቋም ብሎ ነው ምርጫ አካሂዳለሁ ያለውና በዛ መልክ መሄዱ የማይቀር ነገር ነው። ያው ይታያል። ግን ምንድን ነው አገር እንደ አገር ይቀጥላል። ስለዚህ አገር እንደ አገር መቀጠል ስላለበት ቀደም ብለህ እንደጠቀስኩ ማለት የትግራይ ክልል መንግስትም እንዳወጣው በተለይ ቤዚክ የሆኑ አገርን የማስቀጠያ መሰረታዊ የሆኑ ስራዎች፣ የቢሮክራሲ ስራዎች እንደሚሰሩ፣ የአገር ህልውና የአገር ሉዓላዊነት የሚያስጠብቀው ኃይል ደግሞ ስራውን ማካሄድ እንዳለበት፣ ለዚህም ተገቢው ድጋፍ ሊደረግለት እንደሚገባ፣ ሁሉም ብሔር ብሔረሰቦች ለእንዲህ አይነቱ የአገር ህልውናና አገር የማስቀጠል ጉዳይ የራሳቸው አስተዋጽኦ ማድረግ እንዳለባቸው የሚለው አነጋገር እንደተጠበቀ ሆኖ ያለው ኃይል አሁን መንግስት ነኝ አሁን እቀጥላለሁ የሚለው ኃይል ግን ያው መንግስት ነኝ ብሎ መቀጠሉ የማይቀር ነገር ነው። ስለዚህ በምን መልክ ነው እንትን ልታደርገው የምትችለው? እንግዲህ የኢንተርናሽናል ኮሚኒቲው ወይም የዲፕሎማቲክ ኮሚኒቲው ለእንዲህ አይነቱ ሁኔታ የሚሰጠው ሪአክሽን፣ የሚሰጠው ተጽዕኖ፣ የሚያደርገው ተጽዕኖ፣ የሚያደርገው ግፊት ተጀምሯል። ባይዘወይ ከዚህ ከምርጫው ጋር ተያይዞ ተጀምሯል እኮ አሁን ዝም ብሎ ራሱ ፌዴራል መንግስት ወዶ እንዳይመስል ምርጫ አካሄዳል ያለው ግፊቱ በጣም ስላየለበት ነው ምርጫ አካሄዳል ያለው። ስለዚህ ምርጫ አካሄድ አትቀልድ፣ ፖለቲከኞችን ፍታ፣ ፖለቲከኞችን ካልፈታን በእንዲህ መልክ መቀጠል አትችልም፣ የሚሰጥህን እርዳታ አንሰጥህም እያሉ ተጽዕኖ ሊያደርጉበት እንደሚችሉና በጣም ቀውስ ውስጥ ሊገባ እንደሚችል እገምታለሁ። ስለዚህ ይሄ ሁኔታ ነው ያለው። ግን ይሄ ሁኔታ ወደ አልተፈለገ አቅጣጫ ስል ወደ ግጭት ወደ እንትን እንዳያመራ ደግሞ የሚመለከታቸው አካላት ተገቢውን ኃላፊነታቸውን ሊወጡ እንደሚገባ ትላለህ። በተለይ የአገርን ህልውና የአገርን ሉዓላዊነት በማስከበር ላይ የተሰለፉት ኃይሎች አገሪቱ ተረጋግታ ያም ሆኖ አሁንም ሆኖ ይሄ የምንለውም ሆኖ ህጋዊነትና ህጋዊ ያልሆነ የሚለው እንዳለም ሆኖ የአገሪቱ ህልውና ግን መቀጠል እንዳለበት የራሳቸውን አስተዋጽኦ ማድረግ አለባቸው የሚል እምነት አለኝ። እርግጠኛ ነኝ ደግሞ እንዲህ ዝም ብሎ አገር ሲፈርስ አገር በተለያየ ወደ አልተፈለገ አቅጣጫ ስትሄድ ዝም ይላሉም የሚል እምነት የለኝም እና እኔ ሁኔታውን በዚህ መልክ ነው የማየው። ወደ በኋላ ላይ የብሔር ብሔረሰቦች ሚና ምንድን ነው ሊሆን የሚገባው፣ በተለይም ሀገር እንደ ሀገር ያው መንግስት እውቅናው ሙሉ በሙሉ ቢያጣም ሀገር እንደ ሀገር በመግለጫውን ስንመለከተው ነበር፣ ሀገር እንደ ሀገር እንድትቀጥል የብሔር ብሔረሰቦች ሚና ምንድን ነው መሆን ያለበት የሚል ወደሚለው ወደ በኋላ ላይ እንመጣለን። አሁን በተወሰነ መንገድ እስኪ ተመልሰን የአቶ አደም ፋራህን አስተያየት እንመለስና እሳቸው እንግዲህ ያው በትግራይ ጊዜያዊ የሞግዚት አይነት ጊዜያዊ መንግስት መቋቋም አለበት፣ እርምጃ መወሰድ አለባቸው የሚል አስተያየት ነው በቅድም እንደሰማ ነው በንግግራቸው በዚሁ ሳምንት የሰጡትና የፌዴሬሽን ምክር ቤት አፈ ጉባኤ ነበሩ። እንግዲህ ያው ከዚህ በኋላ በህገ መንግስቱ መሰረት እውቅና የሌለው መንግስት ይሆናል የሚለውን ነገር ይዘን ማለት ነው እና ከዛ ከፌዴሬሽን ምክር ቤት ከተቋቋመለት ከምክር ቤቱ ራሱ ከተቋቋመለት ዓላማ አንጻር እንመልከተው የእሳቸውን ንግግርና ከዚህ አንጻር አስተያየቱ ተገቢ ነው ወይ? ከፌዴሬሽን ምክር ቤት ለምንድን ነው የተቋቋመው? በተለይ ደግሞ ብሔር ብሔረሰቦችን መብት ከማስከበር አንጻር ሊሆን ይችላል። በአጠቃላይ የተቋቋመለትን ዓላማ እንመልከተው እና ከዚህ አንጻር የእሳቸውን አስተያየት እስኪ እንገምግመው። የሚያሳዝነው ነገር እኮ ምን መሰለ፣ የፌዴሬሽን ምክር ቤት ዓላማው እንዳው በትክክል እንትን ከተባለ የብሔር ብሔረሰቦች ውክልና ያለው የመንግስት አካል ነው ማለት ዋናው አካል ነው። ብሔር ብሔረሰቦች ጥቅማቸው እንዳይጎዳ፣ መብታቸው እንዳይነካ እዛ ላይ ከህገ መንግስቱ አኳያ በመሄድ በምን መልክ መብታቸው መከበር አለበት ብሎ የማስፈጸም ስራ የሚሰራ አካል ነው የፌዴሬሽን ምክር ቤት። በመሰረቱ አሁን ፌዴሬሽን ምክር ቤት ላይ እንደምናውቀው በርካታ የክልል ጥያቄዎች የክልል ይሰጠን ጥያቄዎች ቀርበው እንትን ድሮራቸው ላይ አቶ አደም ፋራህ ድሮር ላይ ቢያንስ የ13 ክልል ጥያቄ በእጃቸው አለ። የ13 ያ የጉራጌ፣ የሀዲያ፣ የወላይታ፣ የከፋ፣ የጋሞ፣ የደቡብ ኦሞ፣ የስልጤ፣ የቤንችማጂ፣ የሌሎች ያልጠሯቸው የጌዲኦ የምናምን ጥያቄ በእጃቸው አለ። ይልቁንስ ይህንን አይፈቱም። ይልቁንስ እነኚህ ክልሎች መብታቸው እንዲገኝ ህዝቦች የራሳቸው ክልል ኑሯቸው መብት አይሰጡም? እንደ አንድ የክልል ማነው የፌዴሬሽን አካል እንደ የፌዴሬሽን ምክር ቤት እነኚህ አካላት መብታቸው እንዲከበር አያደርጉም? ሌሎችም ጥያቄዎች አሉ።
በተለያየ አቅጣጫ የሚቀርቡ ጥያቄዎች ፌደሬሽን ኮሬት ውስጥ የተቀመጡ እዛ ላይ መፍትሄ አይሰጡ አሁን ዝም ብለ እንዳው ባልሆነ መንገድ የትግራይ መንግስት ምን አደረገ የትግራይ መንግስት በፌደራል በክልል ማነው በፌደራል መንግስት ይወሰደው እንት አለ እንዴ ራስየ ላስተዳደር እኔ ህገ መንግስቱን አክብሬ እንትን ምርጫ አካሄጄ ህዝብን እንትን አደርጋለሁ ህዝብ ማረጠኝ መሰረት ይሄዳለሁ የህዝብን ይሁንታ ተከትዬ ነው የምሄደው አለ እንጂ ምን የሰራው ነገር አለ በፌደራል መንግስት ላይ ምን ይወሰደው እንት አለ ምን ያደረገ ምንድነው ጸረ ህገ መንግስት የሚባለው ጸረ ህገ መንግስት ማነው ጸረ ህገ መንግስትማ ራሱ ህገ መንግስቱን እየጣሰ ያለው አካል ነው ስለሆነ እንደምለ ፍራሃን ሳትሰራ ስትቀርኮ እንግዲህ ያው የሚመጣው ነገር ይሄው ነው እንግዲህ አሁን እንደነገርኩ ወዳልሆነ አቅጣጫ ነው የምትሄደው ነገር ያለው ቀደም ብዬ ህገ መንግስቱ መጣስ ሲጀምር ቀደም ብሎ ከዚህ ከወሰንና አስተዳደር ኮሚሽን ከዛ ኋላ ከትርጉም ወደ ምናምን ይያለ ይሄጣስ ሲሄድ አሁን ደግሞ እንደዚህ መባሉ ነው አይገርመኝም እዚህ ኮንቲኒዩሽን ኦፍ ዛት የቀጣይነት ህገ መንግስቱ በቀጣይነት እየጣሰ እንዳለ የሚያሳይ እንትን ነው እንጂ ሌላ ምን ትርጉም የሚሰጠው ነገር አለ እና ቀደም ብዬም ነገር ያለው አቶ አደም ፈራ ይሄን ሀገር አያውቁትም የዚህ ሀገር ሁኔታ አያውቁትም ማለት ነው ቢያውቁት ኖሮ ለቀረቡት ጥያቄዎች የክልል ጥያቄዎች መልስ መሰጠው ነበር በወቅቱ በጊዜ ጊዜያቸው አልፏል አሁን የዚህ የክልል ጥያቄ ያቀረቡት ዞኖች መልስ መስጠት ነበረባቸው በህገ መንግስቱ መሰረት እኔ በህገ መንግስቱ አቋያ ነው የተናገርኩ ያለሁት መልስ መስጠት ነበረበት እዛ ቁጭ ብለው አንድ ነገር ሳይሰሩ ይሄን አሁንም እናደርገውን ከትግራይ ጋር እንካስላንት ያገብተው እንዲህ ነው የሚለው ነገር ትርጉም ያለው ነገር አይደለም እና ደግሞ የምልህ እውነታውን እንትን እንበል እንጂ መሬት ላይ ያለውን ነገር ነው ሰው ለትግራይ ህዝብ ከሌላ አካል ያልመረጠው ህዝብ ከየት ነው የሚመጣለት ያልመረጠ ሰው ነው ከየት ነው አስተዳዳሪ የሚመጣለት ሌላ አካባቢ ምናልባት በግፊትም በኃይልም እየተደረገ ሊሆን ይችላል እዚህ ሊደረግ አልቻለም ስለዚህ ህዝቡ የራሱ መሪዎች መርጧል ይህንን ደግሞ መብቱን አሳልፎ የሚሰጥ አይመስለኝም እንዳው ይህንን እንኳ ትንሽ ነገር መገንዘብ ያቃታቸው መስሎ የታየኝ እኔ ይሄ እውነታ አያውቁትም ያለው ሪያሊቲ መሬት ላይ ያለው ሪያሊቲ አያውቁትም ነው የምለው ቅድም ሲያነሱት ነበረ ይሄ ፌዴራሊዝም ስርዓቱ ከመጣ ወዲህ ለክልሎች በተለይ ለብሔር ብሔረሰቦች በአጠቃላይ ራስን በራስ የማስተዳደር መብትን እንዳጎናጸፈና ነገር ግን ከዚህ በተቃራኒ እሳቸው በንግግራቸው አቶ አደም ፋራ ማለት ነው በየክልሉ ከዚህ በፊት የነበረውን ነው እንግዲህ ከእሳቸው የሚሉት ከለውጡ በፊት ማለት ነው ኮታውን ኮታ አድርገን በየክልሉ የመግቢቶች አስተዳደር ተመድበው ይሰሩ እንደነበረ አስታውሱና ከለውጡ ወዲህ ግን እነዚህ አሁንም ለውጡ ኮቴሽኑን ሳስገብተን በእነዚህ ጉዳዮች ላይ መሰረታዊ ለውጦች እየታዩ ናቸው የሚል ንግግርን በንግግራቸው ሰምተናል እና ለመሆኑ ከእንግዲህ ጠቅላይ ሚኒስተር በጠቅላይ ሚኒስተር አብይ አህመድ እንበላቸው ከዚህ በኋላ በአብይ አህመድ የሚመራው ቡድን የለውጥ አመራር ወደ ስልጣን ከመጣበት ወዲህና ከዛ በኋላ ያለው የፌደራሊዝም ስርዓቱን እስኪ እንመልከተውና ክልሎች የነበራቸውን ስልጣን በአግባቡ ይጠቀሙ ነበር ወይ ራስን በራስ የማስተዳደር መብታቸውን በአግባቡ ይጠቀሙ ነበር ወይ ከዛ በፊት የነበረውና ከዛ በኋላ ያለውን ነገር የፌደራሊዝም ስርዓቱን እስኪ እንየው አዎ እንግዲህ ምን መሰለ ያው ለየእንትን ዋላ አይደለም ለየቅል የሆነ አነጋገሩ ነው እንጂ ምንድነው ባለፉት 27 አመታት እንግዲህ ዶክተር አብይ ከወደ ስልጣን ከመምጣታቸው በፊት የነበረውና አሁን ያለው ሁኔታ ስንመረከት እንደነገርኩ ነው ፌደራል ስርዓቱ ኢትዮጵያ ውስጥ ጅማሮ ሆኖ ክልሎች ራሳቸውን በራሳቸው የማስተዳደር እንቅስቃሴ ሲያደርጉበት የነበረ አካሄድ ነበር ክልሎች የራሳቸው መንግስት የማቋቋመት ለአምስት ጊዜ ምርጫ ተካሂዷል በአገር አቀፍ ደረጃ ለምሳሌ ኢህአዴግ የሚያሸንፍባቸው ክልሎች ነበሩ ከኢህአዴግ ውጭ ያሉት አጋር ድርጅቶች ደግሞ በየክልላቸው አሸንፈው ስልጣን የሚይዙበት ሁኔታ ነው የነበረው የብሔራቸውን ተወክለው ሲሉ የነበሩት ማለት ነው እና በእንዲህ አይነት መልክ የፌዴራሊዝም ስርዓቱ እየተለማመደ ነው የመጣው የኢትዮጵያ ህዝብ በዚህ በክልሎች ብቻ ሳይሆን በዞኖች ደረጃ በወረዳ ደረጃ ክልሎች ወይም ህዝቦች ራሳቸው የሚያስተዳድሩበት ሁኔታ ነው እየተለመደ የመጣው ስለዚህ ፌዴራሊዝም ስር እየሰደደ ነበር በቁጡ መልክ እየያዘ ነበር እርግጥ ችግሮች አልነበሩበትም አይባልም ነበሩ ችግሮች በተለይ እኛንማ የፌዴራሊዝም አስተማሪዎች በርካታ ችግሮች ስለምናይ ተማሪዎቻችን በእነሱ ላይ ፔፐሮች እየሰሩ ማስተርሳቸው ሲሰሩ ምን ሲሉ አላለም ብዙ ነገር የምናውቀው ነገር ነበረ ስለዚህ ችግሮች አልነበሩም ብዬ ለመናገር አልነበረ ግን ይኸው ነው የፌዴራሊዝም አንዱ እንትኑ ችግሮች እያየ በየጊዜው እያስተካከልክ እያሻሻልክ የምትሄድበት እንትን ነው ምክንያቱም እድገቱ በዛ መልክ ነው እና የሚመሰረተው ይሄ ነበረ አሁን ካለፈው 2 ዓመት በኋላ ግን የታለ ፌደራሊዝም አለ ይባላል እንሰማለን እንኳ ፌደራሊዝም አለ አሁን ትክክለኛው ፌደራሊዝም በመንግስት ማን ነው መንግስት የነበረው ለመሆኑ ለላንት ለኦሮሚያ ኦሬዳ አይደል እንደ ሲያስተዳደር የነበረው
መቼ ነው መንግስት ሆነ የሚታወቀው? በመንግስት ተዳድሮ የሚታወቀው መጀመሪያ ያኔ ኢህአዴግ ሲገባ አንድ ሰው ተመድቦ ለድርጅት አሰራርና ለድርጅት አደረጃጀት ይረዳ ነበረ ተብሎ የሱን ስም እየጠቀስክ በመንግስት ነበር የሚተዳደሩ እያሉ ማንን ሊያታልሉ ነው? ኦህዴድ ነበር ሲያስተዳድሮ የነበረው ኦሮሚያን፣ ብአዴን ነበር አማራን ክልል የሚያስተዳድረው፣ ደቡብ ህዝቦች ነበር ደሄደን ነበር ደቡብ ህዝቦች የሚያስተዳድረው፣ ሶዴፓ ነበር ሶማሌን የሚያስተዳድረው። ከየት የመጣ መጉዝትነት ነው? ከየት የመጣ እንትን ነው? ይሄ ውሸት ነው። ይሄ ውሸት ነው፣ እንደው ሙልጭ ያለ ውሸት ነው። እና እሱን እንተው። እሱ በዚህ መልክ አታለህ እንደው በመንግስት ነበር እኛ ተላላኪ ነበር እንደው ብዙም አታስኬድ እንትናት አካሄድና ፖለቲካ ናት። እና እሱን እንተው ዋጋ ያለው። ይልቁንስ አሁን በዚህ ባለፉት ሁለት ዓመታት ምን ሆነ? እያንዳንዱ ክልል የስምንቱ ክልሎች አመራሮች ብልጽግና ውስጥ ተጠቃለው አንድ ኮረጆ ውስጥ እንዲገቡ ተደርገው ጠቅላይ ሚኒስትሩ ከፈለጉ ከኮረጆው እያወጡ ለአንድ ክልል ፕሬዚዳንት፣ ምክትል ፕሬዚዳንት ከኮረጆቸው እያወጡ ሌላኛው ምክትል ፕሬዚዳንት እያለው እየመደቡ አይደል እንዴ የቆዩት? የክልል መንግስታት የክልል ፕሬዚዳንት ሲመርጡ አይተናል እንዴ? የአማራ ክልል ፕሬዚዳንት በክልል መንግስት ሲመረጡ አይተናል እንዴ? ከአዲስ ከጠቅላይ ሚኒስትሩ ጽህፈት ቤት አይደል እዛ የተመደቡት? የኦሮሚያ ሲሆን ከጠቅላይ ሚኒስትሩ ጽህፈት ቤት አይደል ሄደው እዛ ምክትል ፕሬዚዳንት የሆኑት? የደቡብ ውስጥ ቢሆን የስፖርት ኮሚሽን ተብሎ ለብዙ ቆይቶ እዛ አይደል የተመደበው? በእንዲህ መልክ አይደል የተመደበው? እናውቃለን እኮ የሶማሌ ክልል እንዴት ነው የተመደበው? ሌላውስ እንዴት ነው የተመደበው? ይሄ ማንንም አታላችም። ይሄ ዝም ብሎ እንዳው ሞግዚት ነበረ። አሁን ግን ፌዴራሊዝም ትክክለ ለእኛ ለፌዴራሊዝም አስተማሪዎች ያታሉን አይችሉም። ሌላ ሰው ሊታለል ይችል ይሆናል። ፌዴራሊዝም እንደሚያውቅ ፌዴራሊዝም ላለፉት በርካታ ዓመታት ሲያስተምር ለነበረ ሰው ግን እኛ በዚህ መልክ ምንታለል አይደለምና በእውነቱ አዝናለሁ። ይሄ የፌዴራል ስርዓት የኢትዮጵያን ሕዝብ እየጠቀመ ነበር፣ እያሻሻለ ነበር፣ ህይወቱንም እየለወጠ ነበር። ይቺ ሀገር ጥሩ መንገድ ይዛ እያደገች እየተመነደገች ነበረ። በእንዲህ አይነት ሁኔታ ወደ ኋላ መመለሷ በጣም የሚያሳዝን ነው። ይህን ብቻ ነው ማለት የምፈልገው። ያው የፌዴራሊዝም ስርዓቱን ከህገ መንግስቱ መግቢያ አካባቢ እንኳን ብንመለከተው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው እና እስኪ ይህንን ራሱ እንተንት ነው ለምንድን ነው እንዲህ ብሎ መጀመር ያስፈለገው? አሁን አንዳንድ ራሳቸውን እንግዲህ ኢትዮጵያውያን ነን የሚሉ ሰዎች በስፋት ሲተቹት እንመለከታለን። ይህን አረፍተ ነገር እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚለው መጀመሪያው ለምንድን ነው እኛ ኢትዮጵያውያን ብሎ ማይጀምረው? ከፋፋይ ነው፣ ህገ መንግስቱ ከመጀመሪያውኑ ከፋፋይ ነው፣ ፌዴራሊዝም ስርዓቱ ከመጀመሪያውም ከፋፋይ ነው ለሚሉ ሰዎች ምንድን ነው ምላሹ? እስኪ ለምንድን ነው እኛ ኢትዮጵያውያን ብሎ ለመጀመር ያልጀመረው? ለምንድን ነው እኛ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ያለበት ፋይዳ ራሱ ምንድን ነው ለምንድን ነው የሚለውን ነገር እንመልከት። ምን መሰለ እንግዲህ ኢትዮጵያ የብሔር ብሔረሰቦች እስር ቤት ነበረች ነው የሚባለው፣ ደግሞም ነበረች። ብሔር ብሔረሰቦች በራሳቸው ቋንቋ እንዳይተዳደሩ፣ በራሳቸው ሰዎች እንዳይተዳደሩ፣ የራሳቸው አስተዳደር እንዳይኖራቸው ከሸዋ ሰው እየተመደበ እንዲተዳደሩ፣ ከሸዋ አፋር ሄዶ እንዲያስተዳድር፣ ከሸዋ ደቡብ ወርዶ ታች በቤንች ማጂ እንዲያስተዳድር፣ ከሸዋ ሄዶ ጅካው ጋምቤላ እንዲያስተዳድር፣ ከሸዋ ሄዶ አሶሳ ቤንሻንጉል ይደረግ ስለነበረ በዚህ መልክ ስለነበረ ይሄ ስለነበረ ሁኔታው የአገሪቱ ሁኔታ ስለነበረ ይሄ ተቀይሮ ህዝቦች ራሳችሁን በራሳችሁ ታስተዳድራላችሁ፣ የራሳችሁ መንግስት ይኖራችኋል፣ በክልል ደረጃም በዞን ደረጃም በወረዳ ደረጃ ፌዴራሊዝም ማለት ይሄ ነው፣ በዚህ መልክ አብረን እንኖራለን፣ አብረን እናድጋለን፣ አብረን እንበልጽጋለን የሚል ስርዓት ስለመጣ ይሄ ሁኔታ ያልጣማቸውና በዛ አይነት መልክ ያኖሩ አካላት ይህንን ፌዴራል ስርዓት ቢቃወሙት ምን ይገርምሃል? ግን የሚያሳዝነው ነገር መሰለህ ኢትዮጵያን እያፈረሷት ያሉት እነኚህ ሰዎች ናቸው፣ እነኚህ አካላት ናቸው ኢትዮጵያን እያፈረሷት። እነሱ ኢትዮጵያን የጠቀሙ ይመስላቸዋል። ይሄ የብሔር ብሔረሰብ አስተዳደር የህዝቦች አስተዳደር ይሄ ፌዴራሊዝም ያስቀመጠው የህዝቦች የኢትዮጵያ ህዝቦች ብሔር ብሔረሰቦች ተብሎ የተቀመጠው ኢትዮጵያዊነትን የሚያፈርስ ነው የሚያጎድፍ ነው ምናምን ብለው ይናገራሉ። በመሰለህ አካላት ልንገርህ፣ አንደኛ ፌዴራሊዝም እየገባቸውም ሊገባቸውም አይፈልጉ ሰዎች ናቸው። እየገባቸውም እያወቁም፣ ምክንያቱም ለእነሱ የሚመች አይደለም። እነሱ የሚፈልጓት ኢትዮጵያ ብሔር ብሔረሰቦች የሌላት በአንድ ቋንቋ በአንድ እንትን የምትተዳደር ኢትዮጵያን ነው የሚፈልጉት። ያ አይሆንም። ኦልሬዲ ያለፈ እንትን ነው፣ እሱ ያለፈ ታሪክ ነው። ወደ ኢትዮጵያ ህዝቦች ከአሁን በኋላ ወደዛ አይመለሱም ከነጭራሹ። አሁን ለጊዜው በየቦታው የተደፈጠ ክልል የተደፈጠ ብሔር ብሔረሰብ ሊኖር ይችላል። አርፎ ሚተኛ እንዳይመስልህ
አርፎ አይተኝም። የጊዜ ጉዳይ ነው እንጂ ይነሳል፣ ሁሉም ይነሳል። ምክንያቱም ኦልሬዲ የፌደራል ስርዓቱን አጣጥሟታል። የፌደራል አስተዳደርና ራስን በራስ የማስተዳደር መብት ምን እንደሆነች እንዴት እንደምትጥም እንዴት እንደምትመቸው አውቀዋታል። ካሁን በኋላ አሳልፎ አይሰጥም፣ ይነሳል። አሁን ይህንን ሁኔታ ያልገባቸው ሰዎች የፌደራል ስርዓቱን ለማፍረስ ላይናታች እያሉ ነው ያሉት። በሚቆጣጠሩት ሚዲያ አማካኝነት እየተዋጉ ነው ያሉት። ግን እኔ ለእነኛ አካላት መክራቸው ፕሊስ፣ ይሄ አይጠቅማትም ኢትዮጵያ። በዚህ መልክ ኢትዮጵያን መጠበቅ አይቻልም። ኢትዮጵያ ያለውና በዚህ መልክ መቀጠል አይችልም። ኢትስ ኦልሬዲ ባይጎን ሂስትሪ። አሁንም እናንተ የምታወሩት ታሪክ ያለፈበት እንትን ነው። ስለዚህ ወደ ህሊናችሁ ተመለሱ። ያለውን ሪያሊቲ መሬት ላይ ወርዳችሁ እዩ ነው የምለው። ይሄ ካልሆነ ይቺ ሀገር ችግር ውስጥ ትወድቃለች። ችግር ውስጥም እየገባች ነው ያለችው፣ ደግሞ ከባሰ ችግር ውስጥ ልትወርቅ ትችላለች። እና እኔ በዚህ መልክ ነው ሁኔታ። አዎ ይሄ የብሔር ብሔረሰብ የሚለውን ቃል ለመጠቀም ከሚጸይፋቸው ሰዎች መካከል አንዱ እንግዲህ ያው ጠቅላይ ሚኒስትር ነበር የምንላቸው አሁን አብይ አህመድ ናቸው። እሳቸው ኢትዮጵያውያን እኛ ኢትዮጵያውያን የሚለውን ቃል በተደጋጋሚ ሲጠቀሙ እንመለከታለን። ነገር ግን ብሔር ብሔረሰብ የሚለውን ከአንደበታቸው ሲወጣ እምብዛም አንመለከትም። አሁን ወደ መፍትሄው እንምጣ። እንግዲህ የተለያዩ የፖለቲካ ኃይሎች ለምሳሌ የፌዴራሊስት ኃይሎች የብሔራዊ መድህን ሸንጎ መቋቋም አለበት፣ ኢትዮጵያ ከገባችበት የፖለቲካ ቅርቃር እንድትወጣ፣ ከአጠቃላይ ከቀውስ እንድትወጣ የሚል ነገር ያነሳሉ። ኦፌኮ ደግሞ በቅርቡ ያወጣው መግለጫ አለ፣ ሀገራዊ ውይይት ይካሄድ ነው የሚለው። አሁን ያለው በኃይል ያለው በስልጣን ላይ ያለው ኃይል ስልጣኑን ሙሉ በሙሉ ለቆ ወደ ውይይት እንምጣ የሚል ነገር ያነሳል። አንዳንዶች ደግሞ የሽግግር መንግስት መቋቋም አለበት ነው የሚሉት። እና መፍትሄው ምንድን ነው መሆን ያለበት? ኢትዮጵያ አሁን ከገባችበት የፖለቲካ ቅርቃር ከገባችበት ቀውስ የምትወጣበት መፍትሄ ምንድን ነው? እነዚህ የተነሱ መፍትሄዎችስ እንደ መፍትሄ መነሳት ይችላሉ ወይ? ህጋዊ መፍትሄዎች ናቸው ወይ? አዎ፣ ምን መሰለ እንግዲህ አሁንም መፍትሄው በማን እጅ ነው ያለው፣ በምን መልክ ነው መሄድ የሚቻለው ብለህ ከጠየቀኝ አሁን ስልጣን ላይ ያለው ኃይል እንዳው ሁኔታዎችን አገናዝቦ አውጥቶ አውርዶ ሁሉንም የፖለቲካ ኃይሎች የሚያሰባስብ ሁሉንም የፖለቲካ ኃይሎች የሚያሳትፍ ድርድር ወይም ውይይት እንዲደረግ መድረክ መክፈት ያለበት ይመስለኛል። እንደኔ እምነት ሁሉም የፖለቲካ ኃይሎች እየተናገሩ ኦፌኮ በለው ኦነግ በለው ኦዴፓ በለው ያሉ ማለት ኢዴፓ በለው ሌሎችም ይህን ነገር ነው እየጠየቁ ያሉት። እነ ልደቱ አያሌው እኮ ምንም ስላደረጉ አይደለም የታሰሩት፣ የሽግግር መንግስት መቋቋም አለበት ምናምን ስላሉ ባላደራ መንግስት ይቋቋም ስላሉ ነው። ከመስከረም 30 በኋላ ሁላችንም እኩል ስላለ ነው የታሰሩት። ሌላ ምንም የፈጸሙት ወንጀል የለም። ሌላውም ይህን እየጠየቀ ያለው ይህን በመጠየቁ ሰው እስር ቤት መግባት የለበትም። አሁን በአስር ሺዎች የሚገመቱ ወጣቶች በተለይ የኦሮሚያ ወጣቶች የኦፌኮ ናችሁ የኦነግ ናችሁ እየተባሉ እስር ቤት በመማቀል እንዳሉ ሁሉም ዓለም አቀፍ ሁሉም የሚያውቀው እንትን ነው። ስለዚህ ይሄ ሁኔታ ይሄ መፍትሄ አይሆንም። አሁን ላለው ኃይል ለራሱ ሲል ለደጋፊዎችም ሲል ወደ ዳያሎግ ወደ ውይይት መግባት አለበት። ውይይትን መጋበዝ መቻል አለበት። ሌሎች አካላትም ቢሆኑ ሌሎች ብሔር ብሔረሰቦችም ቢሆኑ በተወካዮቻቸው አማካይነት፣ በሽማግሌዎቻቸው አማካይነት፣ በሚያውቋቸው የፖለቲካ ኃይሎች አማካይነት ይህንን ሁኔታ እንዲመጣ ነው መግፋት ያለባቸው። ምናልባት የውጭ ኃይላትም ምን አቅም ካላቸው እና ተጽዕኖ ማድረግ የሚችሉ ከሆነ ይሄ ነገር እንዲመጣ ነው መግፋት ያለባቸው። ይሄ ነው ይህችን ሀገር ከችግር ውስጥ የሚከታት ይሄ ማለት የሚያወጣት ይሄ ብቻ ነው። አለበለዚያ እኔም በጉልበቴ ስልጣን ይዤ እቀጥላለሁ እና ጉልበት ያዋጣን አንተ የምትለው አይሆንም እኔም ደፈጥታለሁ እያልክ አንድ ችግር በተፈጠረ ቁጥር ወታደር እያልክ እየላክና ልዩ ኃይል እየላክ ህዝብን እንትን ማድረግና መደፍጠጥና መጨረስ፣ ሰልፍ በወጣ ቁጥር በሰልፈኛ ላይ እንትን ማድረስ፣ ይሄ የሚያዋጣ መንገድ አይደለም። እኔ አንዳንድ ጊዜ ይሄ መንግስት እንደው አንዳንድ ጊዜ ምን ላለው መሰለ መካር የለውም እንዴ ላለሁ። መካር የለውም ሽማግሌ የለም እዚህ ሀገር? እዚህ ሀገር አባገዳዎች የሉም እንዴ? እዚህ ሀገር ምሁራን የለውም እንዴ? ወይስ ይሄ መንግስት ለማዳመጥ ዝግጁ አይደለም እንዴ? የራሱን ሰዎች የሚናገሩትን ብቻ ነው እንዴ የሚያዳምጠው? ሌላውስ ምን ይለኛል ብሎ መጠየቅ የለበትም እንዴ?
ስለዚህ ምን እየተባለ ነው ያለው ምን እየተደረገ ነው ያለው ብሎ ራሱም የመፍቴው አካል ሆኖ ውይይት እንዲደረግ ድርድር እንዲደረግ ነው መንገድ ማመቻቸት ያለበት። አለበለዚያ ይሄ የእልህና የእንትን እንደው ፖለቲካ ወይም ወንበር በእንዲህ አይነት መልክ ብዙ እንትን አይቀጥልም። አደጋ ነው፣ አደጋ ነው። ስለዚህ ወረድ ብሎ ህዝቡን ማዳመጥ፣ ሽማግሌዎችን ማዳመጥ፣ ምሁራንን ማዳመጥ፣ ምን ችግር አለብኝ፣ ምን መፍትሄ ነው የምትሰጡኝ ብሎ መጠየቅ መቻል አለበት። አለበለዚያ እኔ ፍጹም ነኝ ብሎ የሚያስብ ከሆነ ማንም ፍጹም የለም፣ ልንገርህ፣ ማንም ፍጹም የለም። እና ይሄ ሁኔታ በዚህ መልክ ቢታይ ጥሩ ነው የሚል አስተያየት ነው ያለ። አዎ፣ ከውይይታችን ከማገባዳችን በፊት በእርግጥ በተወሰነ መንገድ ነካክቶታል። አሁን የብሔር ብሔረሰቦች ሚና ምንድን ነው? ምክንያቱም ቅድምም ሲያነሱልኝ ነበረ ይሄ የፌዴራሊዝም ስርዓቱ ለብሔር ብሔረሰቦች ራሳቸውን በራሳቸው የሚያስተዳድሩበት እድል ማመቻቸቱንና ሰፋፊ የዲሞክራሲ የልማት ተጠቃሚ እንዲሆኑ እንዳደረጋቸው ሲያነሱልኝ ነበርና ይህንን የፌዴራሊዝም ስርዓቱም ከውድቀት ለመታደግ ሊሆን ይችላል፣ ሀገሪቷ በአጠቃላይ ደግሞ እንደ ሀገር እንድትቀጥል ሀገረ መንግስቱም እንዲቀጥል ከማድረግ አንጻር ከገባንበትም ቀውስ እንድንወጣ የብሔር ብሔረሰቦች ሚና ምንድን ነው መሆን ያለበት? አጠቃላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሚና ምንድን ነው? ምንድን ነው የሚጠበቀው? አዎ፣ እንግዲህ ምን መሰለ፣ ብሔር ብሔረሰቦች ስንል እንግዲህ በፖለቲካ ኃይል ተደራጅተው ተመርተው ሲመጡ የሚለውንም ግምት ውስጥ እናስገባና ምክንያቱም ዝም ብሎ ብሔር ብሔረሰብ ብለህ ብታስቀምጠው ብሔር ብሔረሰቡ የሚያደራጀውና የሚያሰልፈው ኃይል ከሌለ ምንም አስቸጋሪ ነው የሚሆነው። እና ብሔር ብሔረሰቡን የሚወክሉ ኃይላት እንወክላለን የሚሉ የተማሩ ሰዎች፣ እንወክላለን የሚሉ ሽማግሌዎች፣ እንወክላለን የሚሉ አባገዳዎች ወይም እጓዞች ወይም ሌሎችም ሽማግሌዎች ህዝባቸውን አስተባብረው ይህች ሀገር ከአሁን ከገባችበት ቅርቃር እንድትወጣ ህዝባቸውን ማስተባበር መቻል አለባቸው። አገሪቱ በአጠቃላይ ወደ ውይይት፣ ወደ ድርድር፣ ወደ እንትን እንድትመጣ የየራሳቸውን አስተዋጽኦ ማድረግ መቻል አለባቸው። ከአንድ አቅጣጫ ብቻ የሚፈስ እንዳው የመፍትሄ ሀሳብ የሀገሪቱን ችግር ይፈታል ተብሎ ሊታሰብ አይችልም። በፍጹም የሆነ ነገር አይደለም። ከየአቅጣጫው መነሳት መቻል አለበት። አሁን ለምሳሌ ደቡብ ብሔር ብሔረሰቦች ላይ ያለው የክልልነት ጥያቄ አሁን ወላይታ እየሞተ ነው ያለው። የወላይታ አመራር እስር ቤት ነው ያለው። ለምን? የመብት ጉዳይ ነው። የወላይታ ዞን የወሰነው የክልልነት ጥያቄ ካልተዘገበረ እኔ ህዝቤን ወክላለሁ ብሎ መቀመጥ አልችልም ብሎ ነው እስር ቤት ገብቶ የሚገኙ። ሌላውስ? ሌላውም ይህንን መስመር ነው መከተል ያለበት። ለህዝቡ ብሎ መነሳት መቻል ያለበት፣ ለህዝቡ ብሎ ጥያቄውን ማንሳት መቻል ያለበት፣ ግፊት ማድረግ መቻል ያለበት እና ይህንን ማድረግ ከተቻለ በየክልሉ ያሉት ብሔር ብሔረሰቦች በተወካዮቻቸው በመሪዎቻቸው አማካኝነት ይህንን ግፊት ማድረግ ከቻሉ ከዛ በኋላ አሁን ያለው ኃይል የምልህ ሌላ እንትን አይኖረውም፣ ሌላ መቀመጫ አይኖረውም። እንግዲህ ያው በህዝብ መካከል ነው እንትን መኖር የሚቻለውና የግድ ተገዶ ወደ እንትኑ ይገባል፣ ወደ ውይይትና ወደ ድርድር ይገባል። ያኔ አገራዊ የሆነ መፍትሄ ሊመጣ ይችላል የሚል እምነት ነው ያለ። እሺ፣ ዶክተር ሰሎሞን ባርናባስ እንግዲህ ሰፋ ያለ ጊዜ ወስደን በዛሬው ዕለት በመስከረም 25 ማለት ነው እና ተያያዥ ጉዳዮች ህገ መንግስት ጉዳዮችን ነበር ያነሳ ነው። ፈቃደኛ ሆነው እዚህ ስቱዲያችን ስለተገኙ በተመልካቾች ስም በጣም አመሰግናለሁ። እኔ አመሰግናለሁ። እሺ፣ የተከበራችሁ ተመልካቾቻችን ከዶክተር ሰሎሞን ባርናባስ ጋር የነበረን ቆይታ በዚህ ተጠናቋል። በቀጥታ ከእናንተ ጋር ውይይቱን ስመራ የቆየሁት መድሃኔ ግደይ ነኝ፣ ከዚህ ከመቀለ ዋናው ስቱዲያችን ማለት ነው። ዛሬ መስከረም 25 2013 ዓ.ም ነው። መልካም ጊዜ፣ መልካም ምሽት ይሁንላችሁ። ስለተከታተላችሁን በጣም እናመሰግናለን። We'll be right back.